ሰላም እንደምን አላችሁ? ውድ የ412 የወጣቶች ፕሮግራም ተከታታዮቻችን ዘወትር ቅዳሜ ኤልሻዳይ ቲቪ ላይ የወጣቶች ፕሮግራም ይቀርባል። 412 የወጣቶች ፕሮግራም ይባላል። ላለፉት ብዙ ሳምንታት፣ ወራት ስለ ልጆች አስተዳደግ፣ ስለ ልጆች ቻሌንጅ የሚያደርጋቸው ነገሮች፣ ኤሌክትሮኒክስ፣ በጣም ብዙ ነገሮችን አንስተን አውርተናል። ልጆችን ማወዳደር፣ እንዴት ልጆችን እንቅጣ፣ በጣም ብዙ አሉ። ዩቱባችን ላይ ገብታችሁ ማየት ትችላላችሁ፣ ወይንም የኔ ፐርሰናል ፌስቡክ እና ዩቱብ ላይ ገብታችሁ ማየት ትችላላችሁ። ኤልሻዳይ ቲቪ ፕላትፎርም ላይ ማግኘት ትችላላችሁ። ዛሬ የምናወራው እያደረግን የነበረው ከነጽዬ ጋር ምን ነበረ? ጥያቄና መልስ፣ የእናንተን ጥያቄ እየመለስን ነበረ። ዛሬ 3ኛ ሴሽን ላይ ደርሰናል። ዛሬ በጣም ስፔሻል እንግዳ ይዘንላችሁ መተናል። ስለ ኦቲዝም የተጠየቁትን ጥያቄዎች ስፔሻሊቲ ስላላት ነፃነት ሙልጌታ ሳም ትባላለች። አንድ አይነት ስም ነው ያላቸው። አይ ነው። እንዲሁም ደግሞ ይተዋወቃሉ በጣም በሚገርም ሁኔታ። ከእሷ ጋር ሁነን ደግሞ ስለ ኦቲዝም የጠየቁትን ጥያቄዎች እንጠይቃለን። ፕሊዝ የምታውቋችሁ ሰዎች ካላቸው ኦቲስቲክ የሆነ ልጅ ያላቸው በአካባቢያችሁ ይህንን ቪዲዮ ሊያዩት ስለሚገባ ፕሊዝ ሼር እንድታደርጉ ጠይቃለሁኝ። በመጀመሪያ ነጽዬ፣ ከዚህ በፊት ማቅረብሽ ነጽዬ እንኳን ደህና መጣሽ ማለት ፈልጋለሁ። አድል አድርጋችሁና እንኳን ደህና መጣሽ ማለት ፈልጋለሁ። በድጋሚ ቴንክ ዩ ሶ ማች ጊዜ ስንሰጥሽ እስከዛሬ ድረስ ከኛ ጋር ነሽና እናመሰግናለን። እንዲሁም ደግሞ ነፂ ሙልጌታ ስቲል ደ ሴም የምትሰራው ስራ ምንድን ነው? ነጽዬ ቦርድ ሰርቲፋይድ ፒዲያትሪክ ፕራክቲሽነር ነች እና ደግሞ የላይት ሃውስ የሚባል ፋውንደር ነች። እንዲሁም ደግሞ ኦቲዝምን በተመለከተ እና የኦቲዝምን ትሪትመንት በተመለከተ ስለሱ ደግሞ ሪሰርች ትሰራለች። ከጥቂት ወራት በኋላ ደግሞ ዶክተር ትሆናለች በዚህ ፊልድ ማለት ነው። ሪሰርቿን በሰራችበት ፊልድ ደግሞ ዶክትሬቷን ትይዛለች እና እንደዛ ነች። ኢትስ አሜዚንግ ፎር ዘ ፈርስት ታይም ስቶሪዋን ስሰማ በሚቀጥለው ፕሮግራማችን እንዴት ወደዚህ ሙያ እንደገባች፣ እንዴት እንደጀመረችው፣ ኢቨን ክሊኒክ አላት ኦቲስቲክ የሆኑ ልጆችን እንትን የምትላቸው ማለት ነው የምታክማቸው እና ኪዩር አለው ብላ ነው እሷ የምታምነው ካላት ኤክስፒሪየንስ የተነሳ እና በሚቀጥለው ሳምንት የእሷን ፕሮግራም ጋብዛችኋለሁ። ሪሊ ዛሬ የምትሰሙትን ሁሉ ከየት እንደመጣ የሚቀጥለው ሳምንት ይገባችኋል ማለት ነው የምትናገርበት። እና ነጽዬ እንኳን ደህና መጣሽ። Thank you for having me. Thank you so much ካለሽ ጊዜ ይሄንን ጊዜ ስለሰጠሽን በጣም እናመሰግናለን። ብዙዎቻችን እኔ for the first time ስሰማሽ ኦ ማይ ጋድ ነው ያልኩት። በቃ ከአይምሮዬ በላይ እንደዚህም አለ እጃችን ላይ ያለው ቀላሉ ነገር ግን ሩቅ መስሎ የሚታየን ብዙዎቻችን ተስፋ ቆርጠን በየቤታችን ውስጥ አለ ልጆቻችን ይዘንና አንቺ ይዘሽ የመጣሽው ነገር ኢትስ አሜዚንግ። በቃ ዓለም ሁሉ ሊሰማ የሚገባው ነው። ስፔሻሊ የሀበሻው ህብረተሰብ ማለት ነው በምን ያህል ለቅሶና ስቃይ ውስጥ እንዳለን እናውቃለን። በየቤተሰቦቻችን በየቤቱ ያለውን ነገር እና ቴንክ ዩ ሶ ማች። እግዚአብሔር ደግሞ በአንቺ ጋር ዓላማ ስላለው ወይኔ ምስክርነቷን ብትሰሙት አሜዚንግ እንድትሰሙ ጋብዛችኋለሁ። አሁን ግን ወደ ፕሮግራማችን ወደ ጥያቄና መልሳችን ቀጥታ ሄዳለሁ። ነጽዬ ግን ከዛ በፊት እኔ ሚስ ያረኳቸው ኢንፎርሜሽኖች ካሉ ፕሊዝ ብትይን ስለ ራስሽ ብታስተዋውቂን ስለምትሰሪው ስራ ምናምን በጣም ደስ ይለኛል። Yes. Thank you so much ተጋበዛችሁኝ. I appreciate it. One thing clarify ማድረግ መፈልገው ከስቀድም ያልሽው cure አገኝታለች። Cure አላገኘሁም. Unfortunately, I wish I can say I found the cure. That's my hope. That's what the research ማድረገው doctorate program የገባሁት more research ለማግኘት ነው። ግን ትልቁ ነገርም እኔ የምለው ከአውቲዝም ጋር ብዙ ሜዲካል ከስር ያሉ ችግሮች አሉ ያልተፈቱ። ብዙ ጊዜ የሆድ ችግር አለ፣ የማይቶኮንድሪያ፣ የኑትሪሽን ዲፊሽንሲ፣ የሲዥር አክቲቪቲ እና እኔ ያየሁት በራሴም ላይፍ ውስጥ በልጄ ያየሁት ደግሞ በብዙ ፔሽንት ማየው እነዚህ ከስር ያሉ ችግሮች ሲፈቱ ልጆቻችን ይሻላቸዋል። ኪር አለ ማለት አልችልም፣ ግን ያየሁት a majority of my patients ኢንፌክሽን ስናገኝ ወይም ቫይታሚን ዲ ዲፊሽንሲ B12 ዲፊሽንሲ አንድ ነገር አገኝተን ትሪት ስናደርግ ልጆቻችን በጣም ይሻላቸዋል እና they get better and better to the point አንዳንድ ልጆች ሪካቨሪ የሚባል አለ ማለት መናገር ይጀምራሉ፣ መብላት፣ መተኛት እና ለእኛ especially parents who have autism children ከዛ በላይ ምን እንፈልግ? We want our kids to be happy and healthy.
ጤና እንዲኖራቸው ነው የምንፈልገው and so I always say really with autism ብዙ option አይሰጡንም they tell us either therapy or psychiatric medication ነው የሚሉት እና የኛ ፕሮቶኮል እና እኔ እንዳልኩት በልጄ የተማርኩት ነገር ትልቁ ከስር ያለው ችግር ሲፈታ medical condition treat ሲደረግ our kids get better so that's my mission to tell everybody ለሁሉም ሰው እሱ ነው ማስተዋወቅ በፈልገው yeah I think እኔም አማርኛ ትንሽ እንትን ብሎብኝ ነው እንጂ the reason it's very controversial cure ከተባለ I know መደረግ ይችላል I always want to clarify never I always say like if you even think anything in medicine even if you think of cancer chemotherapy ስታስቢ maybe 50% chance no ሚሰራው 50% አይሰራም 50% ግን ለአንዳንድ ሰው ይሰራል ይኖራሉ Does that mean we don't try it? It doesn't. It means still መሞከር አለብን እና for the first time I feel like there's something we can do for autism ለማለት ትልቅ ነገር ነው especially for us parents ምንም ተስፋ አይሰጠንም በቃ this is it accept it ነው የሚባለው እና ለዛ ነው እኔ ሁሉ clarify ማድረገው because yes do I see some kids almost completely reversed ሆነው ደና ሆነው ጥሩ life የሚኖሩ healthy አያለው ግን 100% I can't say cure but I wish one day below I'm still researching I'm still looking for the answer yes thank you Natia of course Natia go ahead ምትይዋለሽ well ሁሌ እንደምለው thank you Natia ማለት ይሄንን ነገር የሰሙት ዛሬም የመጣንበት ይሄንን የሰሙ ወላጆች በጠቅላላ የተሰማቸው ተስፋ እንቅልፍ ተኝተው ማደራቸው ከገቡበት ነገር መውጣታቸው ያው ነጽዬ ብዙ ተቀልሻ ቢገል የምዘወርተናል እና ይሄ የተስፋ ድምጽ ይዘሽ ስለወጣሽ I'm very thankful ለእግዚአብሔርንም በጣም ነው ስለዛው ማመሰግነውና እኔ ፐርሰናሊ አሁን ካለሁበት ከፓረንቲንግ ጋር በምጠየቃቸው ጥያቄዎች እዚህ ጋር ሲመጣ ሁሉ ጊዜ ምንልበት ነው እና አንቺ አሁን ከትምህርቱም ጋር ከራስሽ ኤክስፒሪየንስ ጋር መሞከር ይቻላል የሆነ ለውጥ ማምጣት ይቻላል የሚለው ድምጽ በቃ ለሰው ተስፋ ነው በቃ ተስፋውን ሁሉ ጊዜ ሳስብ ብዙ መልእክቶች የሚደርሱኛል አንቺን ከሰሙ በኋላ በእኛ ስራ ያሉ ወላጆችና በቃ እግዚአብሔር ይመስገን ከመሆኑ በፊት ተስፋውን ላመሰግን ስለምወድ ነውና ዛሬ ማድረስ የምናረጋቸው ጥያቄዎች ከዛ ጋር በተያያዘ ነው so thank you and welcome ነጽዬ thank you ወደ ጥያቄና መልሳችን ስንሄድ ጥያቄ ያላችሁ ሰዎች ባይዘ ወይ ኢንቦክስ ማድረግ ትችላላችሁ ኮሜንት ላይ መጻፍ ትችላላችሁ ያው ስም አልናገርም የጻፈችልን እናት ምን አለች ልጄ የ3 ዓመት ከ6 ወር ልጅ ነች እና ትምህርት ቤት ስልከው ትምህርት ቤት ትንሽ ፓርሻል ኦቲዝም ነች አሉኝ እና ይሄ ደግሞ የኤሌክትሮኒክሱ ሳይድ ኢፌክት ሳይሆን አይቀርም አለች ማለት ነው እና ደግሞ ቲቪውንም አቁም ያለሁኝ ሌላ ቲቪውንም አቁሜ ሌላ አይነት አክቲቪቲዎች ለማድረግ እየሞከርኩ ነው ግን አበላሏን ልትቀይር አልቻለችም የምትበላው ዳቦና ሙዝ ብቻ ነው እና even though ኤሌክትሮኒክሱ ቆሞ ሌሎች ባህሪዎችን ኢምፕሩቭ ታርግ ነጽዬ በደንብ ይሄንን ስላወራቻት ይችን እናት በደንብ ስቶሪውን ስታታቀለች ከዛ ይሄን ከጻፈች በኋላ የሆነውን ነገርና ግን ስቲል ያበላል ፓተርኗን የሆነም ያበላል አይነቷን ስቲል አልቀየረችም ማለት ነው ይሄ ማለት የኦቲዝም ሳይን አለው ኦቲዝም ብለዋታል ትምህርት ቤት ኦቲዝም አለባት ብለዋታልና ግን ኤሌክትሮኒክስ ነው ተብሎ ነው የታሰበው መጀመሪያ ላይ ከዛ ኤሌክትሮኒክስ ሲቆም ኢምፕሩቭ አደረገች አይደል ነጽዬ እስኪ አንቺ ስቶሪስ አሁን ጥያቄውን አቢጌል ልክ እንዳቀረበችው ነው እቺ እናት ምንድነው ያደረገችው ልጃቸው ብዙ ኤሌክትሮኒክስ ጋር የተገናኘ ነገር ነበረ ብዙ ኤሌክትሮኒክስ አክሰሱም ስለነበረ ብዙ አለ እና ልክ ስለ ኤሌክትሮኒክስ ያለውን ጉዳት በብሬናችን ላይ የሚያመጣውን ተጽዕኖ ጉዳት ምናምን ስትሰማ ለውጥ አስደረጉ ኤሌክትሮኒክሱን አወጡት ቲቪን አወጡት ከዛ ወደ ዴይ ኬር መሄድ ነበረበት it's a boy I think አቢጌል እና ኤኒዌይስ ልጃችን ወደ ዴይ ኬር ወደ ትምህርት ቤት 3 ቀን አደረጉ አሁን ምንድነው ዋናው ጥያቄ ነጽዬ ላንቺ እነዚህ ሰዎች ልክ ይሄንን ሲያደርጉ ልጃቸው አይ ኮንታክት ጀመረ ሳይ ኮንታክቱ
ከዛ ደግሞ ቃላት ማውጣት ጀመረ። ስፒች ዲሌይ ነበር፣ አይ ኮንታክት አልነበረም፣ ይሄ ኮሚኒኬሽን አልነበረም። ከዛ መናገር ጀመረ። እንደውም ባል ያን ያወራኋት ለስትነግረኝ ፉል ሴንቴንስ ለመጀመሪያ ጊዜ ሙሉ ሴንቴንስ ተጠቅሞገጠና እኔም ኢሞሽናል ሆንኩ እና ቃላት ማውጣት ጀመረ። አሁን የቱ ጋ ነው ስታክ የሆነው? ልክ አቢጌልዬ እንዳለችው አንድ አይነት ምግብ ላይክ አንድ አይነት ምግብ በናናና ዳቦ ሙዝና ዳቦ በመምላት ላይ ግን ለውጥ ማምጣት አልቻሉም። ስለዚህ በዚህ ላይ ምንድን ነው ብዙ ወላጆች የሚጠይቁት አሁን ልጄ አንድ አይነት ምግብ ነው የሚበላው ከዛ ሌላ አይበላም። እዝት ከኦቲዝም ጋር የተያያዘ ነው ወይ ይሄ ነገር? ሁለተኛ ምን ማድረግ ይቻላል? ምን ሜቶዶች አሉ ሊቀይሩበት የሚችሉት የሚለውን ነገር ዛሬ አድሬስ ብታረጊ በሚቀጥሉት ደግሞ በሌሎቹ ላይ ያስ those are በጣም great questions እና መጀመሪያ I want to go back to the beginning because ያለችው diagnose የለውም ግን ትምህርት ቤት እንደዚህ አይተዋል እና partial or not severe ብለው ነው autism አለው ግን one thing you have to remember ትምህርት ቤት diagnose መስጠት አይችልም። እነሱ ይሄን አይተናል እንደዚህ ይመስለናል ማለት ይችላሉ እና ለዛ አንዳንድ ቴራፒ ወይም support መስጠት ይችላሉ ትምህርት ቤት ውስጥ አሁን usually autism ሶስቱ ነገር ምናየው የስፒች ዲሌይ የኢንተራክሽን ማለት ከሌላ ልጆች ጋር አለመጫወት እና repetitive behavior repetitive ማለት እጅን ፍላፕ ማድረግ jump ማድረግ the same ምግብ መብላት over and over repeat በቃ ሲጫወቱ ቶይዛቸውን ላይን አፕ ማድረግ very their type of play is not normal የሆነ play በቃ repeat ነገር ነው የሚያደርገው when the same video YouTube ላይ the same video ማየት over and over እንደዛ አይነት ነገር እና yes eating that type of way ሁለት ሶስት ምግብ መብላት በautism is very common and I'll tell you also why ብዙ ነገር አለ why እንደዚህ እንደሚሆኑት ግን the ትልቅ ነገር I would advise this mother is ትምህርት ቤት already sign and symptom ካየ ልጅሽ ደግሞ only 3 ዓመት ከሆነ I know በጣም በአበሻ community ትንሽ autism diagnosis ይፈራል or when ይሄ diagnose ካገኙ the rest of their life ነው follow የሚያደርጋቸው that is not true and that's also a big thing በእኛ community መቀየር መፈልገው autism diagnosis ያገኙ የኛ ልጆች more በር ይከፈትላቸዋል ማለት occupational therapy feeding therapy ABA ማለት behavioral therapy speech therapy ስንት አይነት therapy በር ይከፈትላቸዋል እና what I always say is diagnoseን ውሰዱት it's okay ከሁለት ሶስት ዓመት በኋላ ልጃችሁ ደና ሆኖ መናገር ከጀመረ መጫወት ከጀመሩ diagnoseን they take it out of the chart reevaluate አድርገው ግን if you want insurance to pay for these therapies if feeding therapy ማለት feeding ማለት የምግብ አበላል therapy እንደዛ አይነት ነገር ከፈለጋችሁ diagnose ያስፈልጋል and so አትፍሩት more በር ነው የሚከፍተው እና already ትምህርት ቤት አንዳንድ ሳይን አይተናል ካሉ most likely maybe severe አይሆንም ግን even mild autism ቢሆንም ቶሎ ብላችሁ early intervention ይባላል early ማለት 3 እስከ 6 7 ዓመት እንደዛ that's the time brain double የሚያደርግበት ጊዜ እና በዛ ጊዜ we have a chance to reprogram the brain እኔ therapy ብቻውን ይሰራል ማለት አልችልም አይቻለሁ አይሰራም ብቻውን ግን እኔ ብዙ ጊዜ ምለው therapyውና ከስር ያለው ችግር ሲፈታ አንድ ላይ our children ልጆቻችን progress ያመጣሉ ለውጥ እናያለን ሌላ ደግሞ የጠየቀችው is ብዙ ነገር አይተናል ኤሌክትሮኒክስን ስናቆም yes because ፎከሳቸው አሁን ከዛ ሲሄድ more interaction ማድረግ ይጀምራሉ more ከሰዎች ከልጆች ጋር መጫወት more environmentaቸውን surroundingአቸውን ፎከስ ማድረግ ይችላሉ ግን ሁሉ ጊዜ በቃ YouTube ላይ ቪዲዮ ላይ ከሆነ that's it በቃ ፎከሳቸው እዛ ላይ ነው የሚሆነው and I'm so happy electronic በማውጣት ብዙ progress already አይታለች and I'm so happy ግን the next thing is ምግብ ላይ what can we do with that እና for ሁሉ ጊዜ የራሴን example ነው መሰጠው because የኔ ልጅ when he was about 2-3 years old only puree ነበር የሚበላው ማለት በጣም sensory issue የሚባላል sensory ማለት ሽታ taste and even so sensory is smell taste hearing አይደለ የኛ ልጆች autism ያላቸው sensoryያቸው high ነው በጣም ከሩቅ አንድ ነገር ሸተው እምቢ ነው የሚሉት በቃ no ነው የሚሉሽ because everything enhanced ስለሆነ በጣም high ስለሆነ አይችሉትም እና ይቀፋቸዋል ወይም ለማስታወክ ነገር የሚሰማቸዋል እና ፈልገው አይደለም ማለት
ሁለት ሶስት ምግብ ብቻ መብላት ፈልገው ሳይሆን sensory issue high ስለሆነ ነው። sensory issue ደግሞ ምንድን ነው የሚያመጣው? surprisingly ምን በላው ምግብ so gluten, dairy, gluten ማለት የዳቦ ዘር dairy ማለት የወተት ዘር እንቁላልና soy አላውቀውም በአማርኛ ግን I don't know if you guys know a soy ግን ማለት የሽምብራ ነገር ሽምብራ bean soy የበቀላ ያ እንደዛ ነገር ግን I don't think ኢትዮጵያ ውስጥ ብዙ የተለመደ ምግብ ሳልሆነ it's okay ግን ትልቁ ነገር እነዚህ አራት ምግቦች ኢንፍላሜሽን ያመጣሉ ኢንፍላሜሽን ማለት እብጠት ሆድ ውስጥ እብጠት ያመጣል ብሬን ውስጥም እብጠት ይመጣል እና ብሬን ኢንፍላሜሽን ሲመጣ ልጆቻችን በጣም ፒኪ ይሆናሉ በቃ ብሬናቸው ፎከስ ማድረግ የሚችለው አንድ ሁለት ነገር ላይ እና ምግብ ላይ በቃ እንደዛ ነው እና ያየሁት ምግባቸውን gluten free dairy free ስናደርግ ብዙ ጊዜ አፕታይታቸው ይከፈታል ሞር ምግብ መብላት ይጀምራሉ በጣም ደግሞ ፒኪ የሆኑ በኦቨርናይት ማድረግ አንችልም የኔ ልጅ ኤግዛምፕል መሰጠው መጀመሪያ ጊዜ ወተት መቀየር ስፈልግ ዝም ብዬ አንድ አዲስ ካፕ here ወተት በጣም addicted ነበር ወተት ላይ በጣም every day almost አንድ ጋለን ነበር የሚጨርሰው በ2-3 አመቱ እና በአንድ ጊዜ አዲስ almond milk በርዤ አሰጠውትም ያረኩት ትንሽ በጣም ትንሽ አርጌ የአዲሱን ወተት አርጌ በሙሉ ደግሞ የካውዝ ሚልክ አረኩኝ ከዛ በኋላ the next day more አዲሱን ያረኩኝ ይሄን የቀነስኩኝ ይሄን የጨመርኩኝ ይሄን የቀነስኩኝ ያረኩኝ finally መጨረሻ ላይ በሙሉ አዲስ almond milk እስከሚሆንለት ድረስ so if you guys basically what I'm saying is overnight አልቀየርኩትም almost 7 to 10 days ነው የፈጀብኝ አንድ ሳምንት ወተቱን ለመቀየር also one step further የወሰድኩት እንዳልኩት የኛ ልጆች ያያሉ ያሸታሉ ቴስት በጣም ቴስት ያቃሉ even አንድ ጨው ቢለወጥባቸውም ያቃሉ እና what happened was ወተቱ ጀግ ራሱ ሰሚያየው ከፍሪጅ ሲወጣ አይቶ ሳይሆን ይሄን ጀግ አፍስሼ ወተቱን አዲሱን እዛ ውስጥ ከተው ነበር so ማለት ከፍሪጅ ከፍቶ ሲያየው this is በ2 አመቱ ያቅ ነበር ሲያየው ኦኬ ማለት because ከተቀየረበት እንቢ ነው የሚለው even ከአፉ ከመግባት በፊት አይቶ ጀጉ እና that's one thing ብዙ ሰው የሚያስበው autism በቃ ብዙዎቹ በራሳቸው ዓለም ብዙ ነገር brain fog አለ ግን they are very observant እንዳልኩት በምግብ በሽታ በቴስት በአይተው so it's not overnight ለማለት መፈልገው ይሄ ፕሮሰስ ታይም ይፈጃል ደግሞ ትልቁ አድቫይስ መሰጠው ለፔሽንቶቼ ምግብ ላይ especially blend አድርጋችሁ በስሙዲ መልክ ማድረግ ከቻላችሁ ማለት ስሙዲ ሰርታችሁ እዛ ውስጥ you can put spinach you can put protein powder you can put ስንት ነገር እዛ ውስጥ መደበቅ ትችላላችሁ እና ትንሽ ማጣፈጥ ደግሞ በstrawberry you know you can use manuka or ማር ትንሽ ማር you can natural coconut sugar natural የሆነ ስኳሮች ነጭ ስኳር አለመጠቀም if you can as much as possible ግን natural የሆነ ነገር በስሙዲ መልክ መደበቅ also እንደገና ሌላ ኤግዛምፕል የኔ ልጅ ዝም ብሎ ስሙዲው እንደዚህ አይጠጣም ነበር ሰሚወፍርበት ዝም ብሎ አይጠጣም I have to use a straw በቃ ቶሎ እንዲገባለት ሌላ ደግሞ ያደረግነው አማዞን ላይ ሱቅ ላይ ይሄ የመድኃኒት ስሪንጅ አለ አይደለም የሚሸጥ እና ስሪንጁ ትናንሽ ናቸው usually አይደለም ይመጣው ከታይለኖል ከሞትሪን ምናምን ከልጆች መድኃኒት ጋር እሱ ግን ኦንላይን ሄጄ የትልቅ ስሪንጅ ገዛሁኝ እሱን 2-3 ሞላው ነበር ፍሪጅ ውስጥ እናስቀምጠዋልና ሙሉ ቀን አንዳንዴ እኔና ባለ በቃ የተከተልን እሱን እንዲወስድ በቃ ትንሽ በስሪንጅ ከሆነ ይወስድልን ነበርና to that point በቃ ልጄ ኒውትሪሽን እንዲያገኝ እስከዛ ድረስ ሄደናል ለማለት ነው ግን ዳይቱን ሰቀየር ሞር ምግብ አድ ሳርግ በትንሽ ተለወጠ ሶስተኛ ፖይንት ደግሞ ቴራፒ በጣም ረዳን የፊዲንግ ቴራፒ የሚባል አለ occupational therapy ቴራፒስቶቹ ደግሞ ምግብ እንዲለምዱ አዳዲስ ምግብ ይሄ ፕሮሰስ ደግሞ በጣም ቀስ ብሎ ነው የሚያደርጉት ማለት አሁን አንድ ሲሪያል ወይም ቺሪዮስ ከሆነ ኢንትሮዲዩስ የምናደርገው የመጀመሪያ ጊዜ ቺሪዮሱን ፕሌት ላይ ድቅቅ ያደርጉታል እና ልጁ እንዲነካው ብቻ በቃ እንዲጫወትበት ኔክስት ሴሽን ከአንድ ሳምንት በኋላ ነክቶት እንዲያሸተው ሶስተኛ ሴሽን ነክቶት አሽትቶት እንዲስመው so አራተኛ ሴሽን finally በመላሱ እንዲልሰው then አምስተኛ ላይ ይበላዋል
So it takes almost 5-6 ሳምንት አንድ አዲስ cereal introduce ለማድረግ ለኛ ልጆች ግን ስታስቢው በአንድ ወር አንድ ምግብ each ወር ካገኙ ማለት በአንድ ዓመት 12 ምግብ አገኙ ማለት ነው it takes time it takes patience it's very frustrating as a parent በቃ ይሄን ለማየት ግን ይሄን process አለ ለማለት ነው ግን የኛ ልጆች overnight አዲስ ወተት አዲስ cereal አዲስ chips ብትሰጫቸው አይሆንም መደበቅ አለብን ሌላ ደግሞ ልጆቻችሁ አንበሻ ዳቦ ምናምን ከበሉ እዛ ውስጥ አርጉ ማለት ፒውሬ አርጋችሁ fruit vegetable protein powder አለ የወተት የሌለው vegan የሚባል protein powder አለ እሱን ሚክስ አርጋችሁ ዳቦ ውስጥ መክተት ወይም hemp powder የሚባል አለ even shuro like shuro ራሱ you know protein even እሱን ሚክስ አርጋችሁ you know you can mix it እና ዳቦ ውስጥ መደበቅ ፕሮቲኑ ችግሩ የኛ ልጆች ብዙ just ዳቦ carbohydrate ደግሞ nutrition ያለው and so ትልቁ ነገር የምለው muffin የሰራችሁ እዛ ውስጥ spinach avocado ምን ደብቁበት ጋግሩበት እዛ ውስጥ እና you know ዝም ብላችሁ whole መብላት maybe አይችሉም ልጆቹ ግን መደበቅ በስሙዲ በmuffin እና እንዳልኩት overnight አለማድረግ የበረዛችሁ ቀስ ብላችሁ እስከሚለምዱት ድረስ so there's not I know ቀላል answer አይደለም ያለኝ process ነው usually it can take a few weeks to a few months ግን it's worth it you know eventually ግን እኔ የምለው ከስር ያለው ችግር ብዙ ጊዜ ልጆች ማይበሉት ባክቴሪያ አለ ሆድ ውስጥ yeast አለ parasite አለ ብዙ አይነት ኢንፌክሽን አለ ይሄ ኢንፌክሽን ሲሄድ ደግሞ አፐታይታቸው ይከፈታል በአበሻ ኮሚዩኒቲ ትልቁ ነገር ማየው H pylori የሚባል አለ H pylori it's a bacterial infection ብዙ third world country ከኢትዮጵያ የሚመጡ ፔሽንቶቼ almost all of them አላቸው እና ሲምፕተሙ ደግሞ ጨጓራ መላጥ እና ቃር ብዙ አበሻ እሱ ነው የሚለው አይደለ ጨጓራ ተላጠ ወይም እንደዚህ you know ወጥ መብላት አልችልም ቃር ያመጣብኛል that's not due to the food that's due to H pylori infectionu treat ሲደረግ ደግሞ ሲበሉ ልጆች በቃ አይሰማቸውም ቃሩ more ከምግብ ጋር trust አላቸው ማለት ምንድነው trust በአማርኛ ያምኑታል በቃ ምግቡን እንደ ይሄን ምግብ ስበላ ያመኛል አይሉ በቃ ኦኬ ይሄ ምግብ አሁን ስበላው ደና ነው ሆዴ አያመም ሆዴ አይነፋም እና ልጆች they make that connection so what I'm saying is yes therapy አለ yes ቀስ ብላችሁ መበረዝ ትችላላችሁ ግን ትልቁ ነገር ኢንፌክሽን ካለ ቴስት ማድረግ አለብን መጀመሪያ እና እሱ ትሪት ሲደረግ ብዙ ጊዜ አፐታይታቸው ይከፈታል አሃ ያ ስለዚህ ባለፈውም እያወራሽ የሰማሁኝ ነበር ምግብ ምን እያልሽ ነበረ ስለ ግሉተን ስታወሪ እንዴት አይምሯቸው ላይ እንደሚለጠፍ አይነት ነገር yes you know can you say that yes yes ማድረግ ጀመርኩ ማለት እንደዚህ ነው ወይ የሚሰራው አይምሯቸው ውስጥ ለካ yes so gluten is one of the በጣም inflammation የሚያመጣና inflammation በአማርኛ እብጠት ማለት ነው so ማለት ይሄን ምግብ ሲበሉ ሆዳቸውን እብጠት ያመጣና ሆድን ይተረትራል ክፍተት ያመጣል it's called leaky gut የሚባል right so leaky gut ማለት ክፍተት yeah so holes in your gut ምንድነው ሲበሳ ቀዳዳ ወይም ሲበሳ እና ግሉተን የወተት ዘር እንቁላል አንዳንድ ጊዜ እንደዚህ አይነት ሪአክሽን ያመጣል ሆዳችን ደግሞ ዝግ የሆነ ሲስተም ነው መሆን ያለበት አይደለም ማለት ምንም ማለት even organic ያልሆነ ምግብ toxin ያለው even ምግብ ቢኖር it's okay እዛ ዳይጀስት አድርጎ የት ነው የሚሄደው ወደ ቶይሌት አይደለ የኛ ልጆች ግን ይሄ ቀዳዳ ክፍተት ካለ ይሄ toxin ወጥቶ ከሆዱስ ወደ ደማቸው ወደ blood stream ነው የሚሄደው number one place toxin የሚወደው ደግሞ fat የሆነ tissue guess which one is the most fat tissue in our body our brain በፋት ነው ብዙ ይሰራው so ማለት ይሄ toxin ከሆዳችን ወጥቶ ይለጠፋል brain ላይ so that's why book ብዙ አለ አሁን it's called gut brain connection የሆድ እና gut connection ማለት I'm sorry ሆድ እና brain connection የአእምሮ እና የሆድ connection ማለት ሆዳችን 80% of our immune cells እዛ ነው የሚኖረው 90% ይሄ neurotransmitter ይሄ serotonin ሙዳችን የሚቀያየረው ሆድ ውስጥ ነው የሚሰራው so ብዙ ሰው ለዲፕሬሽን ለኤንዛይቲ መድኃኒት የሚሰጡት really truly ሆድ ቢስተካከል ብሬናቸው ይስተካከላል አንድ ትልቅ ኤግዛምፕል ሰጠው
አንድ ልጅ ADHD ነበረው, not even autism, he had a more hyperactivity. All of a sudden overnight ይሄ ልጅ he started hearing thoughts, ራሱን እንዲገል, negative ነገር, በቃ በጣም negative all of a sudden መስማት. በኋላ ቴስት እናደርገው ለካ ይሄ ልጅ የሆድ ኢንፌክሽን ነበረው. የሆዱን ኢንፌክሽን ሲስተካከል gluten free ሳደርገው within like 1 or 2 weeks መድኃኒቱን የሳይኪያትሪክ መድኃኒቱን ማቆም ቻለ. ይሄ የሚሰማው thought ሄደ. So ማለት inflammation ነበር እንደዛ አይነት ሳይኪያትሪክ issue የሚያመጣበት ይሄ ልጅ. እና my point is መድኃኒት ዝም ብለን የሳይክ መድኃኒት ወይም ድንዝዝ የሚያደርጋ because ብዙ እኛ በቃ ልጆቻችን ሃይፐር ሲሆኑ ምናምን the only option የADHD medication ወይም የሳይኪያትሪክ medication ነው የሚሰጡት. ግን እኔ የምለው ከስር ያለው ችግር እንፍታና እሱን ትሪት ስናደርግ እንዳልኩት our kids usually improve ያደርጋሉ. አንዳንድ ልጆች of course psychiatric, I have a psychiatrist እኛ ጋር የሚሰራ, he's a functional psychiatrist ማለት mostly first በherbal በnatural ነገር ነው የምንሞክረው. ሞክረን ከስር ያለው ችግር ተፈቶ still የሳይኪያትሪክ issue ካለ of course there's a time and a place I have to give medication. ግን ለሁሉም በዛ አይደለም የምጀምረው. You know, I want to try በምግብ በኢንፌክሽን ለመግደል. ይሄ ሁሉ ደግሞ ትልቁ መሰማው ነፂ ለምንድን ነው ሌላ ሰው እንደዚህ ማድረገው? ለምንድን ነው ዶክተር ጋር ስመሄድ ፔዲያትሪሽን ጋር እንደዚህ አይነት ትሪትመንት አያደርጉም? እና እኔ ሁሉ ጊዜ ምነው especially now that I'm in school, clinical research አሁን በዚህ ጊዜ ለአውቲዝም ወይም ለADHD ወይም ለዲፕሬሽን ይሄ ይረዳል የሚል ኢንፎርሜሽን 15 ዓመት እስከ 20 ዓመት ይፈጃል መድኃኒት ኦኬ አክሰፕት አድርገን ይሄን ትሪትመንት እናደርጋለን ማለት ዲሌይ አለ. So እኛ ግን 15-20 ዓመት መጠበቅ አንችልም. የኛ ልጆች already they're adult, it's too late. So እኔ የምለው አሁን ማገኘው በሳይንስ አርቲክል እኔ ማለት it's out there. Information ራሱ research አድርጋችሁ ብታነቡ PubMed article ብዙ evidence based የሆነ information አለ. ለአውቲዝም ይሄ ይረዳል, ይሄ ትሪትመንት አለ, ብዙ ነገር. ግን it takes time for medical community accept አድርጎት okay ፕራክቲሳችን ወደዚህ ነው የምንቀይረው. because medical school, nursing school አንድ ነገር ትመረን ነው የምንወጣው. ከዛ በኋላ we don't learn. በቃ የተማርነው ብቻ ነው እዛ ጋር ፕራክቲስ የምናደርገው አይደለ? So it's going to be a paradigm shift. It's going to take time, you know. ግን እኔንም እለው like የኛ clinic we are like cutting edge ማለት ዛሬ ያገኘ ዛሬ ጥቁር አዝሙድ ለautism inflammation ይረዳን ከተባለ እንጀምረዋለን. because already the research is there, the study is there. We don't have to wait ሁሉም ሰው አምኖበት እስከሚጀምር. Yeah, so that's a little bit the difference is that, you know, I'm just bringing the science. Look, article አለ ይሄ እንደዚህ ነው የሚለው ለልጆቻችን ይረዳን እናርገው በቃ እንሞክረው ለማለት ነው. እና especially ብዙ ነገር herbal ነው natural የሆነ ነገር ስለሆነ harm አያደርገው. It's not I go down. አንድ ነገር መጨመር የምፈልገው ከዛ ነጽዬ ትይዛል ሊሳረሰው ማለት ነው። አሁን ሜንሊ ይሄንን ፕሮግራም የሚያየው ኦብቪስሊ ሀበሻ ነው። ብዙ ደግሞ ሶሻል ሚዲያ ላይ የሌለ ህዝብ የሚያየው በቴሌቪዥን ነው which is ኢትዮጵያ ውስጥ ኢትዮጵያ ውስጥ ደግሞ ህክምናው በራሱ እዚህ እንኳን እየተናገርሽ ነው አይደል? ዌስተርን ወርልድ እንኳን ምን ያህል አክሴፕት አድርጎ ይሄን አድርጉ አፋቸው ሞልተው ማለት አይችሉም ወይንም አይችሉበት ደረጃ ላይ ናቸው። እኛ ሀገር ደግሞ አስቢው like ከቃላት በላይ ነው። እና ግን አሁን the good thing is ምግብ ኢትዮጵያ ውስጥ I'm so excited ኢትዮጵያ ውስጥ ላሉ እናቶች ማለት ነው። I know በጣም still ከባድ ነው, everything is expensive ምናምን ግን I think they can find a way ብዬ አስባለሁኝ። እና ምን አይነት አሁን ግሉተን ፍሪ ቢባል ምን አይነት ምግብ አለ ኢትዮጵያ ውስጥ አንቺ የምታውቂው ግሉተን ፍሪ የሆነ ዳይሪ ፍሪ የሆነ መጠቀም የሚችሉት ቤታችሁ ውስጥ ያለ ጥቃቅን ነገር? Yes. So እኔ ሁሉ ጊዜ የምለው like ለፔሽንቶቼ naturally የአበሻ ምግብ gluten free, dairy free ነው። አንዳንዴ ራሱ more research ማድረግ እፈልጋለሁ በዛ ላይ because I wonder በጣም የኛ genetically I don't think, you know, genetically ራሱ ይሄን ምግብ ፕሮሰስ ማድረግ አንችልም በደንብ, you know, ብዙ ጊዜ እንዳልኩት ክብደት ያመጣን all that. ግን ደግነቱ የአበሻ ምግብ especially እንጀራ the only thing in ጤፍ pure ጤፍ ካገኛችሁ ኢትዮጵያ ውስጥ ጤፍ gluten free ነው. so እንጀራ እንደ ልብ ነው መብላት ይችላሉ ልጆች እንጀራ ችግር የለውም። ግን ገብስ anything added መሆን አይችልም. the only thing is
ኪንዋ ፍላወር ካለ ግን I don't think ብዙ ኢትዮጵያ አይገባም ኪንዋ ግን ካለ በኪንዋ ምንድነው ኪንዋ በአማርኛ ቼክ ላድርገው የቅድሙን ሶይ እንደ አኩሪ አተር ነገር ነው ባቄላ ምናምን አይደለም እና እሱ ራሱ ኢትዮጵያ ውስጥ አይደል ነው አኩሪ አተር ምን ያህል ነው እዚህ ነው ሶይ ስለዚህ ቅድም ያልሽው ነው ኪንዋ ሉክስ ላይክ ኢትዮጵያ ውስጥ የሚደረግ እንዳልሳሳት ግን ይሄ እንደ ዳጉሳ አይነት የሚገባ ዳጉሳ ነው የሚባሉ እነዚህ ጥናንጦቹ አልደም እሱን ቼክ ክንዋ እንደ ራይስ ነገር ነው የሚመስለው ግን the easiest thing is just እንጀራ but pure ጤፍ ብቻ ይሰራል ጤፍ ብቻ ከሆነ gluten free ማለት ነው ሁለተኛ ደግሞ any kind of what ሽሮ ሆነ ምስር ሆነ anything this is vegetable so fruit vegetable እና ስጋ እንደ ልብ ነው that's all gluten free dairy free so ማለት what ሲሰራ you have to just ቅቤ መግባት አይችልም ከቅቤ ይልቅ በኦሊቭ ኦይል ወይም በዘይት መስራት so የልጆቻችሁን ምግብ ቀነሳችሁ ነው መጨረሻ ከሆነ ቅቤ የምጥሉበት just የናንተን separate አድርጋችሁ ለልጆቹ ደግሞ በኦሊቭ ኦይል ወይም በእኒ ዘይት መስራት ግን ዘይቱ ከምንድነው ከአኒማል ከበግ it can't be your cow's milk የበግ የሺፕ መሆን just olive oil ወይም አሁን ኢትዮጵያ ውስጥ ምንድነው common ዘይት የሚጠቀመው sunflower yeah so sunflower is good so ማለት instead ከቅቤ ይልቅ ወጥ በሙሉ any ወጥ የምትሰሩት ወጥ ቅቤ አውጥታችሁ በዘይት መስራት ሁለተኛ ደግሞ እንጀራችሁ pure ጤፍ እንጀራ ብቻ መሆን እሱ it's okay ገንፎ ደግሞ ብትፈልጉ ቡላ I think የቡላ እህል technically is gluten free ግን ደንበኛ ሰው መኖር አለበት ማለት በደንብ ታውቁት ሰርቶ ምንም ነገር እንዳይቀላቀሉበት pure መሆን አለበት ሁለተኛ ደግሞ ገንፎ ከወደዱ ልጆቻችሁ በአጃ እህል you know በኦት እህል ከተሰራ so አሁን እንደ አጥሚት እንደሚሰራ ወይም በገብስ ወይም ምንድነው በአጃ እህል ነው አይደለ የሚሰራው so instead just በኦት እህል ብቻ ከሆነ ዳቦ በዛ መስራት ትችላላችሁ ምንድነው even አጃ you know even አጃ ቢፈልጉ እንዴ ሳይሆን በገብስ ማለት no በገብስ አይደለም በአጃ እህል ኦት ሚል okay እሱ ገብስ አይደለም no ገብስ is oats is aja I think አጃ እህል yeah አጃ እህል የጥራጥሬ እንትን ፈተና ነው and every day ተመናገረው I think figure out አረጋዋለሁ you know yeah no ገብስ መግባት አይችልም only pure ጤፍ እንጀራ እና እንዳልኩት any kind of what ስጋ ወጥ ሆነ ሽሮ ሆነ መብላት ይችላሉ just easy የምትቀይሩት ቅቤ ወደ ዘይት that's it so እንጀራ you know እንጀራ ወጥ ምናምን ችግር የለም ልጆቻችሁ መብላት ትችላላችሁ ኢትዮጵያ ውስጥ እንቁላል ደግሞ እንዳልኩት you know every ልጅ እንቁላል sensitivity ወይም allergy የላቸውም ግን just በቃ እንሞክረው ካላችሁ gluten ማለት የዳቦ ዘር ወተት እና ሶስተኛ is going to be no not right now it's and now give me one moment all right ይቅርታ አድርጉልኝ and now what I was saying was that you have to የት ነበር የነበርኩት gluten dairy እና እንቁላል so ሶስቱን መሞከር ትችላላችሁ ግን እንቁላል ከከበዳችሁ everyday ልጅ እንቁላል ነው የሚበላ ካላችሁ just gluten እና dairy የወተት ዘር ብቻ ሞክሩ ይሄ ደግሞ overnight አይደለም አንዳንድ ልጆች the first ሁለት ሳምንት eye contact መናገር ብዙ ነገር እናያለን አንዳንድ ልጆች ደግሞ it takes time because gluten የዳቦ ዘር እስከ 2 ወር ይፈጃል ከሲስተማቸው እስከሚወጣ ድረስ ወተትም እስከ 2 ሳምንት ይፈጃል so overnight okay እኔ ብዙ ጊዜ የምሰማው ነፂ 2 ሳምንት ሆኖኛል ምንም አላየሁም and I'm like that's not enough time you have to give at least 2 እስከ 3 ወር በደም ጥብቅ አድርጋችሁ ማለት ትምህርት ቤትም ሲሄዱ ለትምህርት ቤት መናገር ወይም የራሳችሁ ምግብ ፓክ አድርጋችሁ መላክ ስናክ ታይም ደግሞ ትምህርት ቤት ምንድነው ስናክ የሚሰጣችሁ የሚሰጠው ብላችሁ
ልክ እንደዛ አይነት ግሉተን ፍሪ ዴሪ ፍሪ የሆነ ገዝታችሁ መላክ ብዙ ፋሚሊዎች ደግሞ ኢቭን ኢትዮጵያ ያሉ አላቸው እዚህ ፋሚሊ የሚመጣ በአመት አንዴ እንደዛ እነሱን ራሱ ኩኪስ ሆነ ቺፕስ ክራከር ምናምን ፓክ አድርገው ለማምጣት ስናክ ነገር እንደዛ ግን ብዙ ኦፕሽን አለ እዚህ ጋር ደግሞ I don't know if you can put Abigail my YouTube ጀምር ያለው just 2 weeks ago አዲስ yeah እና እዚህ ላይ ማድረግ እችላለሁ ከጻፍሽልኝ okay I'll put it here እና basically እዛ ላይ በትልቁ ነገር መወቀሰው ምን ነው ነፂ ባወቅኩሽ ከዚህ በፊት ምን ነው ከአንድ አመት በፊት ምን እና so I just started 2 weeks ago እና የኔ goal እዛ ላይ በቃ እኛ ያረግነው ነገር this past 5 አመት ምን ልጄ ምን እንደረዳው ምግብ ምን እንደረዳው supplement ምን እንደረዳው ብዙ ነገር ራሱ በማሬጃችን ያለፍንበት ከህቱ ጋር because it's not easy like ብዙ attention ለዛ ልጅ ይሰጣን instead of the other children እና ብዙ psychology ብዙ dynamic አለው እና I'm at the place now I'm ready to እንደዚህ ለመናገር share ለማድረግ እስካሁን ድረስ ready አልነበርኩም ግን አሁን I'm at a place እና በሳምንት አንዴ I'm planning አንዳንድ ነገር ለማድረግ እና it's called Freedom Speaks ነፃነት ሰሆነ ስሜ Freedom Speaks ነው እና እዛ ላይ join ካረጋችሁኝ subscribe ካረጋችሁኝ my hope is ልጄንም አንዳንዴ ማመጣዋለሁ እና እንዲናገር ምን እንደረዳው ምን ምግቦችን እንደሚበላ እና ብዙ ነገር አለ በዚህ 5 አመት ያለፍንበት እና የኛ ፋሚሊዎች unfortunately represent የሚያደርገን ሰው የለም እንደዚህ ብዙ ጊዜ አበሻ especially በቃኛ ብቻ በዚህ የምናልፍ ነው የሚመስለን ቁጭ ብለን ቤት a lot of people are hurting I have a lot of patients ነፂ depression ላይ ነኝ suicide ላይ ብዙ ነገር አሰማለሁ every day እና I think now it's my time በቃ ያለፍኩበት እና ምን እንደረዳን እና እንዳልኩት በትምህርትም ነገር ላይ በIEP በdiagnosis ብዙ ነገር አለ education መስጠት መፈልግበት so feel free እንዳልኩት it's called Freedom Speaks እና yeah I'm going to be trying to share at least በሳምንት አንዴ more information educational የሆነ information እናንተ ደግሞ በኢሜል ብትልኩልኝ እዛ ላይ my email is freedomspeaks22@gmail እሱ ደግሞ ጥያቄ ምናምን ቢኖራችሁ ለዩቲዩብ ቪዲዮም አይዲያ ይሰጠኛል እና I can እንደዚህ አይነት Q&A ማድረግ እችላለሁ more often እሺ ኢሜልሽን ምን አደርጋለሁ አሁን የዩቲዩብሽን አደርጋለሁ ከዛ የኢሜልሽን አደርጋለሁ ሰዎች መውሰድ ትችላላችሁ ከዛ ማለት ነው ይሄደኛው ደግሞ የነፃነት ሙልጌታ የነፂ ጊዜያት መቀርበው የነፂ ኢሜል ነው መውሰድ የምትፈልጉ ሰዎች አሁን ነው መውሰድ ትችላላችሁ ግን እሱን አነሳና አሁን የነፂዬን አደርጋለሁ ኦኬ ነፂዬ ጥያቄ ሳይሆን አሁን እስካሁን ነፂ ያለችው ከምግቡ ጋር በተያያዘ አሁን እኔም ብዙ ጊዜ እንደምልሽ ነው like በኮንፊደንስ ይሄኛው ኤሪያ ሲመጣ እዚህ ጋር ነው የምለው ነገር ላይ questioning ኦኬ ይሄኛው የምለው ነገር እና good thing I know አሁን ስትሰማሽን በፊትም ስናወራ I said the same thing ይሄ ቬጂቴብሎቹን ጨማምሮ ማፍን መስራት ግን ደግሞ በሳይኮሎጂም አሁን ከሳይኮሎጂ አንግል ደግሞ ስትይ አሁን ልጆች ምግብ አልበላም ሲሉ ምንድነው የሚሆነው like 20 times 18 to 20 times consistent በየጊዜው ጠረጴዛ ላይ ማስቀመጥ በተለይ ይሄ consistent schedule ሲኖራቸው በየጊዜው ቴብሉ ላይ ታስቀምጫለሽ ብሮኮሊ ልጅ አይወድም ብሮኮሊ ዳን without አንሰጥም no ልክ ደጋግመ ብሮኮሊ ዶክተር ታመጫለሽ ሌላ ምግቡን ታመጫለሽ ባይበላው ቢበላው to them የነሱ ነው እኛ ኢንጆይ ያደረግን ዋው አሁን ይሄ ከቲፒካል ኒውሮቲፒካል ከሆኑ ልጆች ጋር ነው ማውራሽ ማለት እንትን ከሆኑ ግን እያየሽ ዋው እያልሽ ለራስሽ ኤክሳይት በቃ ደስ እያለሽ ከዛ ሲደገም ቅድም እንዳልሽ ወደ ራሳቸው ያስጠጉታል እና ከ18 እስከ 20 ጊዜ ማድረግ የሚለው በጣም ብዙ ጊዜ ለውጥ ያመጣል እና ፕሬሸር አለማድረግ like ይሳርጉት እንደዚህ ነው መጀመሪያ እንደ ጫውታ ልክ እንደ ፕሌዶ እንደሚጫወቱበት እንዲነኩት because ብዙ ጊዜ ልጆች ምግብ አያስገቡም ግን ፕሌዶ ያስገባሉ አፋቸው ፕሌዶ አይጣፍጥም ግን because they're so interested ሰሚጫወቱበት ሰሚነኩት okay ምንድነው ይሄ ነገር ብሎ finally so that's what I'm saying you have to just expose ማድረግ ራሱ yes so ያ ነገር ለአውቲስቲክ ለሆኑ ልጆች ይሰራሉ ወይ የሚለው ነው I think እሱ አይደለም ኢሜል ላይ ልኬዋለሁ
Oh, okay. So that one I won't check it. Yeah. አውቲስቲክ የሆኑ ልጆችንም በዚህ መልኩ አፕሮች አሁን ቅድም ስትይ ትሬኒንጉ ራሱ ተመሳሳይ ከሆነ ኤኒዌይስ ለማንም ልጅ ምግብ ማስለመድ በአንድ ቀን አይሆንም። በተለይ ፎርስ ካለበት በተለይ በቃ ብላ ጠጣ አይነት ካለበት እኔ ሁልጊዜ የምለው ምንድነው ወላጆችን ቁጭ ብላችሁ እንጂ ያድርጉት በቃ ለራሳችሁ ብላም አትብላም አይደለም ራሳችሁ በቃ ደስ ያለ ኦ ማይ ጋድ እያላችሁ በቃ በሬ እያወራችሁ ስትበሉ ልጆች ብዙ ጊዜ ይገርምሻል ያረጋሉ እንደሱ የመጡ ቀምሱት ነው ዋው አሁን እኔ ቤት መቅመስ ግዴታ ነው ለምን ቢጫ ጥቁር ሰማያዊ አረንጓዴ whatever it is ከመጣ መቅመስ ግዴታ ነው ግዴታ መብላት ግን አላስከ አንዴ ቀምሰው አልጠፈጠኝም ባይ እኛ ደግሞ እንደገና እንሰጣቸው በቃ ቢያሉ ግን ስለዚህ ምናልባት ይሄ ነገር ለኦቲስቲክ ልጆችም the same thing ነው ብዬ አስብኩ አሁን ቅድም ስትይና ይሄንን አፕሮችን ብንጠቀም እነሱንም በዛውስ ማግኘት እንችላለን ትንሽ ቅድም እንዳልሽው እነሱ ለየት ይላል ይሄኛውን አፕሮች ግን ብንጠቀመው just ዝም ብዬ ልጨምረው ሁሌ ስለማስብ ይሄኛው ለነሱ ይሰራል ለሁሉም ይሰራል ነው ምን sounds like ይሰራል የሚለው ወደ መጣው ስለማና ነጽዬ ቴንክ ዩ ለሱ ፖይንት ስለዚህ አሁንም ቅድም እንዳልሽው ይሄ መቀላቀሉ ስትሮ መጠቀም የተለያዩ ነገሮችን መጠቀምና አለማቋረጥ ማድረግ ለኒሮት ለአሁን ለሆኑ ልጆች ራሱ አንዴ ልጄ ብሮኮሊ አይወድም ልጄ እንትን አይወድም ብለን ደን ቴብሉ ላይ ማናመጣላቸው ግን እንደገና ሁሌ ሲያዩት የሚለውን ነገር ለሁሉም ሰው ይሄን ቢሞክር ቅድም ያነሳሽው ጊፍቲ የምትባል ልጅ አለች በጣም በዚህ ላይ አቢጌሊያ ከዚህ በፊት ኢንተርቪው አርጋታለች እሷን በዚህ ኤሪያ ማውራት እንፈልጋለን ቅድም ያልሽ በጨዋታ የሚለው በተለይ ለልጆች ነፃነቱን መስጠት እንደፈለጉ እንዲጫወቱና እንዲበሉ እሱም ሌላ ነገር ነውና because if you think about አሁን babies ምግብ ጀምሩ አይደል መጀመሪያ ቤቢ ሲጀምሩ yes በስፑን ግን እነሱ ስፑኑን ይዘው but you know like they like to touch it they like to put it on their face they like to smell so you have to think like look baby in this አይነት opportunity እንደምንሰጣቸው ለኛም ልጆች እንዳልኩት sensory የሚባል አለ sensory ደግሞ ሽታ ማየት መስማት taste እና ይሄ ሁሉ ነገር ለነሱ ግን የኛ maybe when we taste broccoli 10% ይሆናል taste ብናደርገው እነሱ ግን 150% በቃ በጣም እናታያላችሁ አንዳንድ ጊዜ አንድ ምግብ ሲሞክሩ ራሱ it's በቃ overwhelm ነው የሚያረጋቸው ራሱ በቃ ወይም ቋቅ ያረጋቸዋል ወይም የኔ ልጅ እንዳልኩት ራሱ texture crunchy ነገር መብላት አይችልም ነበር everything ድቅቅ አርገን በብሌንደር አርገን በይሄ ነው ይሄ squeezy ምግብ ልጄ እስከ almost 4 ዓመት ድረስ squeezy ነበር የሚበላው because በቃ even hard የሆነ ነገር ወይም solid ምግብ የሆነ ነገር ሲሰጠው ቋቅ texture so አንዳንድ ልጆች ራሱ texture issue አላቸው ማለት ቴስቱ ብቻ ሳይሆን the way crunchy soft easily የሚዋጥ እሱ ሁሉ ነገር አለ በautism እና of course እንዳልኩት እመላለሳለሁ you guys anytime invite አድርጉኝ more details ስለ ምግብ ማውራት እንችላለን but I know that's more questions አለን I want to make sure we get to the rest of it I know we can talk all day ስለዚህ it's a main issue na ተሰምቶ ማይታወቅ exactly yeah እና ብዙ method አለ like የኔ ፔሽንቶች የመጀመሪያ appointment የቴስት ነው የምናደርገው we have a motto test don't guess ማለት ዝም ብለን ኦኬ autism ሳለው ግሉተን እናውጣ ብዬ አልልም መጀመሪያ ቴስት አድርጌ ለግሉተን ለወተት ለእንቁላልና ለሶይ ከዚህ ሁለት ብቻ ከሆነ sensitivity ወይም allergy ኦኬ እነዚህን ሁለት ምግብ ለ3 ወር እናውጣው በዛ ጊዜ ደግሞ almost 1 hour appointment ሰጪ ምንድነው መብላት የሚችሉት ከየት ነው የምትጋዙት የሾፒንግ ጋይድ ራሱ ሰጣለሁ ከየት ከሆል ፉድ ከስፕራውት everything ከየት እንደምትጋዙት እና እንዳልኩት even YouTube ላይ ሼር ማድረግ ጀምራለሁ ምን አይተን እንደምንገዛ because ይሄ ነገር ለautism ለADHD ብቻ ሳይሆን ለሁሉም ልጆች የሚረዳ ነገር ነው ኦርጋኒክ መብላት non GMO መብላት ብዙ ልጆችን affect ያደርጋል even neurotypical ምንለው ልጆች ሃይፐር ናቸው ፎከስ ያላቸው በደንብ አይነቡም you know ብዙ ነገር ሙዳቸው ጥሩ አይደለም እና just ይሄ ነገር የኛ ክሊኒክ I don't want you to think oh this is just for autism is the big part because ብዙ ምንድነው መፍትሄ የሌለበት ፊልድ ነው አይደለ በቃ this is it የሚባል ነገር ነው so ፎከሳችን እዛ ላይ ነው ግን I have a lot of ወንድም እህቶች ከautism ያሉ ምንድነው ቤተሰቦች they say Nazi yes የኔ ልጅ
autism አለው ግን እህቱ ወንድሙ እንደዚህ አይነት ችግርም እናያለን እና I said okay በቃ ቴስት እናርጋቸው እና surprisingly አንዳንዴ even የነሱ ቴስት is worse than the autism child more infection አላቸው more ችግር አላቸው ይሄ ደግሞ ትሪት ስናደርግ በደንብ በትምህርት ቤት ውስጥ መማር ይጀምራሉ ይሄ attention ችግር የለም መተኛት ይጀምራሉ ከእህት ከወንድም ጋር እንደዚህ ፋይት ማድረግ ያቆማሉ እና ብዙ ለውጥ እናያለን even for neurotypical children yeah እና ማለት food is medicine ለማለት ነው you know ምግባችን is yeah medicine በጣም እኔ ራሱ ስለ ልጅ አሁን እያሰብኩ ነው ያወራሽ ማለት ነው ሌላው ደግሞ ነጽ የሚጨምሪው ነገር አለሽ አይ ምንም በቃ ጠቅላላ ስለምግቡ ሲታሰብ በጨዋታ እንዲበሉ በደስታ እንዲበሉ ደጋግሞ ማቅረብ ዘዴውን መቀየር መደበቅ የሚለው even though ከባድ ስራ ቢሆንም ለነገሩ ለብዙ ልጆችም ይሰራል የሚለውን ዛሬ እንድንወስደው ነውና ለኦቲስቲክ ልጆች ደግሞ ይሄንን and just to clarify so የጠየቀ ነው I think confused አረግናቸው በኦት እና በጋብ so just to clarify oat አጃ ነው የአጃ እህል ደግሞ ዳቦ መሆን ይችላል ገንፎ መሆን ይችላል አጥሚት መሆን ይችላል ግን አጥሚቱ ስትሰሩት ግን በወተት ሳይሆን በdairy free like በalmond milk እንደዛ ነገር መስራት ወይም በውሃ ማድረግ ትችላላችሁ ውሃና አጃ ሌላው ደግሞ እንጀራ ገብስ መግባት አይችልም ገብስ is gluten እንጀራ መሆን ያለበት ጤፍ ብቻ pure ጤፍ so pure ጤፍ እንጀራ እና what any kind of what እንደ ልብ ነው just ቅቤ አለማስገባት በዘይት መስራት እነዚህ ሁለት ነገር ኢትዮጵያ ውስጥ easily መቀየር የምትችሉት ነገር ነው you know ማለት only እና ዩቲዩብ ላይ ብትሄዱ የኔ ሳይሆን እኔ እንጀራ አልችልበትም ግን ዩቲዩብ ላይ ብዙ በጤፍ ብቻ የሚሰራበት እንጀራ ዩቲዩብ አለ ራሱ በአምቦሃ ትንሽ አርገው በጤፍ አይቻለው እሱ ራሱ ብዙ ሬሲፒ አለ so እሱን you know something በቃ እናንተ የምታረጉት ነገር I want to give you some tools you know and በቃ አንድ ነገር አለን ማድረግ የምትችሉት እና ምግብ ደግሞ is the biggest thing ብዙ ሰው የሚለው okay ነጽ gluten እምቢ አሉኝ ሌላ ነገርስ ይላል እኔ ሁሉ ጊዜ የምለው ምግቡን ካልቀየራችሁ it's not worth it because treatmenቱ አይሰራም ሆዱ የልጆቻችን ሆድ እብጠት ካለ ምንም supplement ባረግበት it's like adding ዘይት ምንድነው fire light ማለት ሳት ላይ ማድረግ ነው አይደለ so ዝም ብለ ማለት if you're putting oil on fire የባሰ ነው የሚነሳሳው አይደለ so ማለት መጀመሪያ ፋየሩን ሳቱን መቀነስ አለብን ማውጣት አለብን እሱን ከዛ በኋላ ነው anything ቢገባ absorb ያደርጋል ወደ ሶነታቸው ወደ ብሬናቸው ፈንክሽን እንዲያደርጉ so you cannot skip the diet እና even ከኔ በፊት የሚመጡ ምን ማለት ከየት ነው የምንጀምረው በምግብ ጀመሩ እሱ ደግሞ ማድረግ የምትችሉት ነገር ነው ቀላል ነው አይደለም I'll be honest with you ምግብ መቀየር overnight ቀላል አይደለም it takes time ግን even በ3 ወር ውስጥ gluten free ከሆነ ልጃችሁ they're doing much better ከጀመራችሁበት የት እንዳሉ አሁን even 3 ወር ትልቅ ነገር ነው so even 4 ወር ቢፈጅባችሁ just ሞክሩት ጀምሩት it's worth it ብዙ ፔሽንቶቼ change ያያሉ እኔም if you go YouTube ላይ ብታዩ የኔም ትንሽ testimony ሰጥቻለሁ ያለፍኩበት በልጄ gluten free dairy free በጣም ትልቅ ለውጥ ነው ያየሁት አንድ ነገር ክላሪፋይ ማድረግ የምፈልገው ነጽዬ በጣም ልታደንቋት ይገባል ምክንያቱም አማርኛ ኢትዮጵያ ተወልዳ አይደለም ያደገችው እና እኛ ኢትዮጵያ ተወልደን ያደግነው እንዴት እንደምንቸገር እያያችሁ እሷ ግን በቃ የእውነቴን እና ለዛ ነው ኢትዮጵያ ተወልዳ አላደገችም ግን አማርኛዋ it's amazing እና thank you yes, my mom and my dad Balena Mulgeta yes they're the ones yes ገብሱ ላይ is the same thing ብዙ ጊዜ ኢትዮጵያ የሚጠቀሙት ስንዴ ስለሆነ ስንዴና ገብስ አንድ አይነት ነው ስንዴም ገብስም ነው ካወጡ የሚያወጡት ገብስ ነው ስንዴ ምን እንዳያወጡ that's the same እና እንዳልኩት ደግሞ ቡላም ይቻላል ግን እኔ የምለው ሱቅ የሚገዛ ቡላ ብዙ ጊዜ ይቀላቀላል ማለት even እንጀራ እንዳልኩት እንጀራ ከሱቅ ስትገዙ gluten free ወይም ጤፍ pure gluten free አይሉም ጤፍ 100% ብለው ይጻፋል ጤፉ ግን ከምን ጋር እንደተቀላቀለ አታውቁም so እኔ recommend የምታደርጉ መጋገር የምትችሉት ከመግዛት ይልቅ የራሳችሁን ጤፍ ግዙ እና ከኢትዮጵያ ከሆነ የምታዩት ደንበኛ ሰው ካላችሁ ጤፉን በደንብ prepare የሚያደርግላችሁ ሰው እዚህ ከሆነ
መስቀል ጤፍ የሚባል አለ that's the one I recommend መስቀል is 100% certified gluten free if you're in America in the States ካላችሁ ግን ኢትዮጵያ ከሆነ የምታዩት just you know pure ጤፍ ገዝታችሁ እቤት መስራት ኦኬ እሺ አሁን በሰዓታችን እየሄደ ስለሆነ በጣም አስፈላጊው ጥያቄ ነው ይሄኛው ጥያቄ ዋና የሚባሉ ምልክቶች ምንድናቸው ኦቲዝምን በተመለከተ አንድ እናት እንደ አባት እንደ ቤተሰብ ልጆቻችንን ማየት ያለብን አድርገን ከተወለዱ ጀምሮ ማየት ያለብን ነገሮች ምክንያቱም I think the earlier the better አይደል በጊዜ ሲሆን ይሻላል ሌት ከሚሆንና እነዚህ ዋና ምልክቶች ናቸው የሚባሉት ምንድናቸው ነጽ ያለሽ እሱም ላይ ደግሞ ነጽ አሁን አንድ ከናገርኳቸው ወላጆች አንድ I think የሆነ ጊዜ ላይ ሜንሽን አድርጌልሻለሁ ለምሳሌ አንዳንድ ልጆች በጣም ኤክሳይትድ ይሆናሉ እና ኤክሳይትመንታቸውን ደግሞ በጣም ይዘላሉ ይላል አሁን ዘለው እስከሚወድቁ ወይም ከግርግዳ ጋር እስከሚጋጩና ይሄ ነገር ልክ ነው ወይ አንዳንድ ጊዜ ኦኬ ኤክሳይትመንት is good ልጆች ኤክሳይትመንት ሲኖራቸውና ሪዝኑን ነው የምጠይቀው ምንድነው ኤክሳይትድ የሚያረጋቸውና ያንን ነገር ደግመን ብናረግላቸው ያ ነገር ለምሳሌ ወላጅ አቴንሽን ሊሆን ይችላል ያው ትንሽ ነገሩ ነው ግና እንደዛ አይነት ነገሮችን ብናይ ብዬ የምልባቸው ጊዜዎች አሉ at the same time ደግሞ ይሄ over excited መሆን እንደዚህ እስኪወድቁ እስኪጋጩ ምናምን is a part of it የእንትን ከኦቲዝም ሳይኖች ጋር ማየት ይቻላል ወይስ ሆኖ ማየት የሚቻለውን ነገር ከሴንሰሪ ጋር በተያያዘ እስቲ አብረሽ የምትዩ ካለ ነጽ የሱ yeah that's a great ሁለቱም amazing questions ናቸው so sign and symptom for autism which I'll be honest I don't agree with it's the only diagnosis but symptom ብቻ ማለት ምንም medical blood work አያደርጉም የስቱል ቴስት አይደረግ just በሲምፕተም ብቻ ነው እና ሶስት ሲምፕተም ነው አንደኛ የኮሚዩኒኬሽን ኢሹ ማለት በደንብ አይናገሩም ወይም ምንም ስፒች የላቸውም ቃላት የላቸውም አንደኛ እሱ ነው ሳይን ሁለተኛ ሳይን ደግሞ ኢንተራክሽን ማለት ከሌላ ልጆች ጋር አይጫወቱም ብቸኝነት you know more socially በደንብ ከሰው ጋር አለመግባባት you know they're not able to be social ልጆች ሶሻል የሚሆኑት በአንድ አመታቸው ነው መሳቅ ስታያቸው right interaction ስላችሁ it's not even የማይናገሩ ልጆችም interact ማድረግ ይችላሉ ባል ስትወዳቸው ይወረወራሉ right interaction so እሱ ብዙ ጊዜ የለም በቃ በራሳቸው ዓለም ናቸው they're doing their own thing ሶስተኛ ደግሞ repetitive behavior የሚባላል እና this will answer your question ነፂ እና repetitive behavior ቅድምም ተናግሬ ያለው this is called stimming or excitation hey hand flap ማድረግ jump ማድረግ ሌላ ደግሞ OC ማለት repetitive the same video and አሁን ማየው ብዙ ልጆች electronic ላይ ስለሚሆኑ the same video over and over and over በቃ rewind ያደርጉ watch it over and over እሱ repetitive behavior ነው ሌላ ደግሞ በጣም አንድ ላይ መተኮር አሁን የኔ ልጅ I remember ውሃ በጣም water play የሚባል አለ ውሃ በጣም obsessed ነው ለረጅም ጊዜ even እንደሚሰማ አናቅም ነበር ስንጠራው አይዞርም በቃ በራሱ ዓለም ነበር ግን ውሃ ከሁለት ፍሎር በላይ ውሃ on ባረግ ሮጦ ጥሶ ሄዶ ውሃው እንደዚህ በቃ ፍጥጥ ብሎ ያዩዋን ውሃ ወይም ስፕላሽ ማድረግ መንካት ይፈልጋል so then I said okay ይሄ ልጅ መስማት ይችላል obviously ውሃ upstairs ይሰማን ግን ስንጠራው በደንብ አይሰማም ነበርና የራሳቸው obsessed የሆኑትበት OCD የሚባል አለ በጣም obsessed የሆኑትበት ነገር እና ፕሌያቸው ደግሞ repetitive የሆነ so usually block ወይም መኪና zoom እንደዚህ ብላችሁ ነው የምንጫወተው right zoom ምናምን ያሉ እነዚህ ልጆች ግን repetitive ነገር you'll see መኪናቸውን line up ያደርጉታል በቃ 1 2 3 እንደዛ ነገር ደግሞ ብትነኪባቸው እሱን መኪና በቃ it's going to be a very hard day you know በቃ በጣም በራሳቸው ወይ መሆን አለበት በቃ so those are the signs and symptoms the three things speech delay interaction delay and repetitive የሆነ behavior ሁሉ ነገር ምለው ግን symptom ነው አይደለ so ያንዳንድ ልጆች severe ይሆናል በጣም picky የሆኑ ልጆች አሉ አንዳንድ ልጆች ደግሞ
they're a little bit more የሚናገሩ more high functioning የሚባል አሉ ግን it's a spectrum because አንዳንድ low ናቸው አንዳንድ high ናቸው with that being said ይሄን symptom usually የምናየው between 1 is 1.5 usually between 1 to 2 years old አንዳንድ red flag ማየት እንጀምራለን አንዳንድ sign and symptoms sensory issue ማየት እንችላለን ማለት tiptoe walking you know but tiptoe walk ማድረግ which you know እሱ ብቻ ካያችሁ autism አላቸው ለማለት አይደለም ግን እነዚህ sign እና እሱንም ብታዩ you know you should get and ask for evaluation and that follows sorry so that is the medical side so the medical side of autism that's what I do majority of people አያደርጉትም pediatrician አያደርጉም unfortunately ግን እንዳልኩት almost 38% almost 40% ማለት of kids with autism seizure አላቸው ግን nobody's checking for that ሌላ ደግሞ 91% of kids with autism have የሆድ ችግር nobody is treating that ሶስተኛ ደግሞ up to 70% feeding issue አላቸው so 7 out of 10 children with autism have a feeding issue ማለት feeding issue ካላቸው የኑትሪሽን ችግር አለ አይደለ because ካልበሉ እንዴት ነው vitamin D vitamin C B12 ሁሉ እንዴት ነው የሚያገኙት so nutrition ካላገኙ ልጆች እንዴት ነው ብሬናቸው function እንዴት ነው develop የሚያደርገው and so የኛ what we do is እንዳልኩት test አድርገን የደም የstool የሽንት everything check አድርገን depending resultu አይተን ምንድነው ምንድነው missing it's like የጎደለ ነገር ካለ እሱን እንሞላለን በቫይታሚን ሆነ በሰፕሊመንት ሆነ እንሞላዋለን true infection ካለ ደግሞ በherbal እንሞክራለን ግን herbal ካልሰራ we'll do antibiotics we'll do prescription we have to do whatever it takes ልጆችን healthy ለማድረግ and now the last thing to answer your question Nancy this is more specific ለዚህ ልጅ የኛ እንዳልኩት sensory issue ነው ይሄ jump ማድረግ እስከሚወድቅ ድረስ ሌላ ደግሞ rock አሉ ልጆች እንደዚህ rock የሚያደርጉት that's also sensory issue አንዳንድ ልጆች ደግሞ እጃቸውን እንደዚህ አድርግ ወደ ላይ that's also like it's different stem ይባላል they're stimming one thing I compare it is ሁላችንም for the most part stim እናደርጋለን nervous ስንሆን ወይም ጥፍራችን bite እናደርጋለን right ወይም እግራችን tap I remember in church ሆኜ ልጅ ሆኜ ሁልጊዜ አደረግ ነበር እናቴ ታቆመዋለች እንደዚህ ግን it's I guess ሳታስቢ ወይም nervous ስትሆን የምታደርጊው ነገር ነው ግን እኛ እናውቃለን socially appropriate ምን እንደሆነ ማለት እንደዚህ ጥፍር መብላት normal ነው ማንም ሰው አይልሽም ግን የኛ ልጆች they don't know ይሄ normal እንዳልሆነ ይሄ ገባሽ ለነሱ just excitementታቸው ወይም nervousnessቸው ወይም anxietyቸው ለማሳየት ነው ገባሽ that's their coping mechanism and so over እና የኛ ልጆች እንዳልኩት እኛ TV ስናይ we feel maybe 15 oh this is a good show 15% እነሱ ግን አንድ show አንድ ነገር ሲያዩ 150 በቃ በጣም ነው የሚሰማቸው everything so what I recommend ለእንደዚህ አይነት ልጆች ለሌላ ልጅ የሚያደርጉት ቤት ውስጥ ትንሽ I mean ለነሱ የሚበቃ trampoline መግዛት ይሄ እጅታ ያለው trampoline እና እሱ ላይ jump ማድረግ ሲጀምሩ ይወጣላቸዋል ገባ like sensory overload እንዲወጣላቸው እና even ጧት usually ማድረገው ጧት ሲነሳ አረግለት ነበር ከመተኛቱ በፊት እና በቃ ይሄ ኤነርጂም እንዲወጣለት ይሄ እና if you go on Amazon you know 50 ብር እስከ 100 ብር እንደዛ ታገኛለሽ ይሄ individual የሆነ backyard ካላችሁ ትልቅ even better swing ቤት ውስጥ ማድረግ ወይም ውጪ swing ማድረግ ከቻላችሁ first thing in the morning ራሱ swing ብታረጉ because it equilibrium it calms down the nervous system it makes children calm እንዲሆኑ regulated እንዲሆኑ so if you go to occupational therapy ትልቁ ነገር የሚያደርጉት መጀመሪያ በስዊንግ ያደርጋሉ jump እንዲያደርጉ ያደርጋሉ ባይክ እንዲነዱ በቃ ይሄ sensory overloadቸው እንዲወጣላቸው እንደዛ አይነት ነገር ውጪ እንዲጫወቱ እንዲሮጡ you know someone's asking about game addiction think about it game like addiction ከሆኑ they're not playing they're not running so finally ከgame ላይ ሲወጡ ወይም game ላይ excite ሲሆኑ በቃ they get you know ለማሳየት because ሙሉ ቀን ቁጭ ነው የሚሉት አይደለ so my biggest thing is get your kids outside
have them play, have them have some sun, you know, like direct contact, eye contact. ስትጫወቱ እናንተ ቆማችሁ እነሱ ቁጭ ያሉ floor time ይባላል። floor time ላይ ሄዳችሁ አይን ለአይን ተታያዩና play games, talk to them. Even በመለሱም you can say, wow, look at him making እንዴት እንደዚህ እንደሚል okay አሁን እንደዚህ እና በቃ face to face, you know, eye contact, because እሱ ነው ልጆችን help የሚያደርገው። በgame you're not going to learn how to talk and interact, because game እና social ምንድን ነው ቪዲዮ ለማየት one way ነው አይደለ? ዝም ብሎ ይገባል። ልጆች መናገር የለባቸውም። ልጆች ግን ኢንተራክት ማድረግ የለባቸውም። ልጆች የሚማሩት የ1 ዓመት የ2 ዓመት ልጅ የሚማረው ስታስቢው አሁን you know ልጆቻችን አማርኛ እንግሊዘኛ የሚናገሩ ልጆች ቁጭ ብለን okay this is cup ብለን አይደለም የሚማሩት። እነሱ ይሰሙናል ስንናገር they pick it up, they're a sponge. እና ልጆች የሚማሩት is not በቡክ ወይም በሌሰን አይደለም፣ በመናገር ኤክስፖዝ ማድረግ። ልጆችን ዝም ብለን over and over again በቃ ያነሱታን language እንደዛ ነው የሚማሩት ልጆች። እና one thing, that's what I say, is that the more you get them off ከስክሪን ላይ ስታወጡ more ከእህታቸው ከወንድማቸው ከሌላ ሰው ጋር ኢንተራክት ሞር ማድረግ ይጀምራሉ። ሞር የነሱን ቢሄቪየር ፒክ ያደርጋሉ። ሞር መናገር ይጀምራሉ። ግን like I said, it's not just that easy. እኔ ትልቁ ነገር የምለው ከስር ያለው ችግር ሲፈታ ነው። ቴስት አድርገን ከስር ያለው ችግር ግን you know, when you take out the screen, you do also the therapy, and then also ከስር ያለው ችግር ሲፈታ, those are the main tool, our building block ልጆቻችን help የሚያደርጋቸው። Yeah, I think አሁን ያልሻቸው ፖይንቶች ነጽዬ that's yes ባለፈውም ስናወራ ላይ ካሁን ለምሳሌ በጣም እየዘለለ ኤክሳይትድ ሆኖ እስከሚወድቅ ድረስ ያንን ኤክሳይትመንቱ የሚገልጽ ልጅ ወደ ማጨብጨብ እንዲቀይር መርዳት ላይ ከመዝለል ወደ ማጨብጨብ ያልሽ እንደሱ አይነት ነገሮችም እንዳሉ ሆነው ለምሳሌ አሁን እኔ የኔ ኤክስፒሪየንስ አንዱ አሁን ብዙ ጊዜ ከተጠየቁ አንድ ላይ የምናደርገውና አሁን የእናቱን መልስ ሲያገኝ እናቱ አቴንሽን ስትሰጠው ነው ያ ኤክሳይትመንት የሚመጣውና ማይቢ ታናናሽ እሱ ቶድለር ቢሆንም ሁለት ትዊንስ ከታች ስላሉ ለብዙ ሰውም ይሆናል ብዬ አስባለሁና የእናት አቴንሽን ወደዛ ስለሚሄድ ያንን ሲያገኝ ከሆነ ያያጡትን በጣም ኤክሳይትድ የሚያደርጋቸውን ነገር ጨምሮ ማድረግ ከሚለው ጋራ ምናልባት አንዳንድ ጊዜ እንደሱ አይነት ውጤቶችን ያሳያል። ለምሳሌ እናቱ ፐርፐዝሊ 5 ደቂቃ አቴንሽን ብትሰጠው አንዳንዴ ሳይሆናል አይደል እንደሱ የሚለውን። ሁለተኛ ግን በዋናነት ያስቀምጥሽውን ለመድገም ነው። ለምሳሌ በጣም እየዘለለ ከሆነ እንዲያጨበጭብ መርዳት፣ ይዞ አብሮ መዝለል፣ እጁን ይዞ exactly ለዛ ጊዜ ለማውጣት ትለጥቆና ኦፍ ኮርስ ዞሮ መቼም ለወላጅ ስራ የሚጨምሩ ነገሮች ናቸው። ግን አስለምስ ውጤቶች ካላቸው why not ማንሞክርበት? Or if you have the therapist, like I said, if you have diagnosis, behavior ABA የሚባል therapy ቤት ውስጥ መጥተው therapy የሚሰጡ አሉ። እና ኤግዛምፕል የሰጡት ለነፂ ከዚህ በፊት ያወራ ነው is የኔ ልጅ በቃ አዲስ ሰው ሲመጣበት ደስ ይለውና ጀምፕ ያደርግ ነበር። በጣም ጀምፕ ያደርጋል። በ2 ዓመት it's cute፣ በ3 ዓመት it's cute፣ 4-5 ዓመት ሲገባ ግን that's not appropriate አይደለ? ረጅም ሆነ ጀምፕ ሲያደርግ ይሄ ነገር you know people, so therapist too ተነጋግረን እንዴት ነው ይሄን behavior ወደ normal የሆነ behavior መለወጥ ማለት is socially acceptable, you know? እና ያልነው ጀምፕ ከማድረግ clap ያርግ። so every time አሁን አዲስ ሰው ሲመጣ no don't jump አንልም ወይም no don't flap አንልም። ይዘነው እጁን let's do this በቃ እንደዚህ clap እና eventually jumping ወደ clapping እና በjump ሄደ። eventually በኋላ ወደ clap ብቻ አለ። ገባችሁ? so transition አረግ ነው እና that's what I would do። እና even at one point ይሄ ነገር ጀምሮት ነበር። ይሄ rock ማድረግ TV ሲያይ በቃ most people they think oh that's normal ነገር ግን that's called rocking behavior, that's stimming። እና instead of እንደዛ ልክ አዲስ ነገር ስታዩ እንዳይለምዱት እኔ ቀስ ብዬ እንደዚህ ሲያደርግ ይዤው ሾልደሩ ላይ ወደዚህ ያደርገው ነበር confuse ለማድረግ። ገባሽ? because አንዴ ይሄን movement ከለመደው ከወደደው feelingu he's going to keep doing it። and so ይሄ jumpingu ነገር already 2-3 ዓመት ሳደርገው I had to retrain him። ግን አዲስ ነገር ሳይ ሌላ ጥሩ ነገር ሰው አሁን ጥፍሩን ባይት ማድረግ ሲጀምር እሱን
oh no ብዬ ይሄ teething እንደ ለልጆች ለትላልቆች necklace አለ chewing የሚባል chewing necklace እሱን ገዝቼ በቃ oh no እንደዚህ እናርግ ብዬ so መጀመሪያ ላይ you don't know obviously you know እንደዚህ አይነት ነገር እንዳለ አናቅም ግን አንዴ ከለመድኩኝ ካጠናውኝ ኦኬ ይሄ ነገር ልክ ሲጀምር ወደ ሌላ ነገር በቀይረው appropriate የሆነ ነገር it's okay you know it's he can do it እና አንድ ልጅ ሰማሁኝ he's older he's a teenager 18 years old እና የሱ ስቲም እንደዚህ ማድረግ ነበር በቃ በጣም ልክ እዚህ ጋር እና ካደኩኝ በኋላ አወቅኩኝ ይሄ ነገር you know socially appropriate እንዳልሆነ እና ማድረግ የጀመርኩት እናቴ ያለችኝ አርጎ እንደዛ ግን put your hand in your pocket እና አርጎ እዛ so then test ሲኖረው ትምህርት ቤት ውስጥ nervous ሲሆን እዛ ውስጥ ከቶ በቃ እጁን እንደዚህ ያደርግ ነበር pocket ውስጥ we didn't change it we didn't say no more አታርግ አንልም ግን more በቃ appropriate ሚሆን እንዲሆን ነው እንደዛ ነገር so የኛ ልጆች reprogramming ነው because they don't understand socially cue የሚባል አለ like ይሄ ነገር so እንደዚህ አየኝ እና ለneurotypical children ይገባኛል እንዳልሹ like አዲስ ልጅ ተወለደ ይሄ ልጅ jealous ይሆናል ለneurotypical more attention ብትሰጫቸው ለautism ልጆች ግን I'll be honest with you they don't really notice the difference to be honest like በራሳቸው ዓለም ሲሆኑ all attention that's why ልጆች ይሄ ወንድምና እህት typical neurotypical የሆነ ወንድምና እህት ሲኖር ሚሉት ለዛ ልጅ ሁሉ ጊዜ attention ተሰጫለ ሁሉ ጊዜ that kid ግን ችግር ሳላቸው more attention የሚያስፈልጋቸው ነው ግን okay ይሄ attention ተሰጣቸው ብለን it's not that they're more aware of that ለነሱ more እንዳልኩት retraining the brain more therapy one-on-one የሆነ እሱ ነው የሚረዳቸው Yeah, I think Abigail you're going to say that again አሁን ያው ሰዓታችን ስላለ የሚቀጥለው ጥያቄ ነጽ ያሁን ያነሳሽው ሐሳብ ነበር በጣም በብዙ የሚጠየቅ በኒውሮቲፒካል ልጆችና በአማርኛ እንግዲህ ይሄንን ምን እንደምንለው ስለማናቅ ነው ኖርማል ምናምን የሚለው መጠቀም ስለማንፈልግ ነውና ኦቲስቲክ ያላቸውና የሌላቸው ልጆች ብዙ ጊዜ በጣም አሁን እየተቸገሩ ያሉት ያላቸው ብዙ አቴንሽን ስለሚፈልጉ እነዚህ አለመወደድ ያ ፊሊንግ ደግሞ ትክክል ነው እና እንዴት አድርገን ያንን ነገር አንድ እናድርገው በሚለው አንዳንድ ወሰድናቸው ብዙ ወላጆች ላይ ለውጥ እያሳየ ነው አብረዋቸው እንዲሰሩ ማዳመጥ ይሄ አደረኩ እንደዛ ሚክፊል አረኩ እንደዛ እንዲሰማ አደረኩ በሚል በጣም ጥሩ ውጤቶች ያያየን ነውና ከዚህ አንግል በደም ማውራት ፈልገን ነበር ሁለቱን እንዴት አድርገን ትሪት እናድርግ የሚሉትን ነገሮች ያው ለዛሬ አንችልም ሁለተኛ ደግሞ ይሄ ኦቲስቲክ የሆኑና ADHD የሆኑት በሁለቱ መካከል ያለው ግንኙነትና ልዩነት በተለይ when it comes to electronics I think እሱን ጊዜ ወስደን ነጽየም ያው ጊዜ ወስደን ማየት ያለብን ነገር ይመስለኛልና I think ይሄኛውን ጥያቄ አሁን መጨረሻ ላይ ያነሳሽው ሐሳብ እሱ ላይ ነበር የምናወራው እሱን እንግዲህ አቢጌል አይሆን እንደሚቀጥለው መግባት ስላለብን Yeah. But I'll just አጭሩ መንገር እችላለሁ because I have you know my son autism you know የነበረው and then also my daughter ሁለተኛ እና close ናቸው በጣም in age ሁለት ዓመት ማይለያዩ አንድ ዓመት ተኩልና ትልቁ ነገር ያየሁት is እሷን involve ስናረግ more ለሱም ጥሩ ሆነ ማለት therapy ላይ ብዙ ጊዜ አትግቢ በቃ የጆሽ የሱ ነው ምናምን ብለን እንቆጣት ነበር እሷ ግን she was a baby she's አንድ ዓመት ሁለት እሷ ከወንድሟ መጫወትና finally therapistun ነገርናቸው እሷ neurotypical ሰውነች more push ታደርገዋለች more ይሄ አሁን እኔ እላለሁ እሷ ባትኖር የት እንደሚሆን እኔ እንጃ because እሷ active ሰውነች ቶሎ ሰው ነው የተናገረችው ብቻውን ሲጫወት ልጅ no Joshua come with me ከኔ ጋር አሁን ብላ push ታደርገው ነበር therapy session ደግሞ ከልጆች ጋር እንዴት እንደሚጫወት አያውቅም ነበር so then ያልኳቸው ቤት ውስጥ practice እናል እሱ አሁን አንድ ቶይ ቢኖረው ወይ እሷ ቢኖራት እንዴት መናገር ሲጀምር can I play with you ለኔ ቶይ ተሰጪኝ እና እሷን involve ስናረጋት በቴራፒው ላይ እሱም በጣም ወደፊት መሄድ ጀመረ አሁን ደግሞ 5 ዓመት ስትሞላ you know more አሁን ብዙ አሁን ደና ሰው ልጄ በጣም ደና እግዚአብሔር ይመስገን በጣም ደና ሰው ነው እንደዚህ አይነት ችግሮች ብዙ አናይም ግን still I want mommy time mommy and JJ time ትላለች በቃ ሁለታችንም እና ያረኩት በዛም ጊዜ is በሳምንት አንዴ ወይም በሳምንት እንደዚህ ሁለት every 2 weeks እኔና እሷ date day ምንለዋለን በቃ ላይ ወስጃት
ወይም አንድ ጁስ ቤት ወይም አንድ ዶናት ቤት እና ለኔና እሷ በቃ አንድ even 1 hour ቢሆንም ለሷ it means the world እና እንደዛ ማድረግ ጀመርኩኝ እና because it's hard every day to day obviously you know ወንዱ ልጅ more በትንሽ ነገር ራሱ before ለመብላት ለመልበስ ምናምን ነበር ችግር so just naturally attention ትሰጫለሽ more ለችግር ያለሽ ልጅ you know ግን what I did was እንዳልኩት በቃ በራሳችን ሰዓት እና በኋላ ደግሞ የራሳችን language ነገር ማለት በቃ you're my best friend you're my ምናምን ያልኳት በቃ excite ትሆናለች እና እኔ የምለው just በሳምንት አንዴ ወይም just አንድ በቃ time ሰጥታችሁ even ባትወጡ ቤት ውስጥም ሆኖ በራሳችሁ room ገብታችሁ okay ዛሬ እኔና አንቺ በቃ we're going to do our nails ጥፍራችንን እንሰራ ወይም something special እንዲሰማቸው and I know it's not easy እሱን ሁሉ ማሰብ ግን it makes a big difference because በኋላ ይወቅሱሻል like በቃ እኔን አትወጂኝም ለነሱ ብቻ ነው attention የምትሰጩ ምናምን ብዙ ነገር ይመጣል እና ከልጅነት I feel like if you guys, you know, እሱን ማድረግ help ያደርጋል በጣም ትልቅ ለኔ I've seen a big difference እና ምንም እንደዚህ jealous ምናምን መሆን መቅናት እንደዛ አልነበረም you know እኔና አባቷ we made sure you know every day ባይሆንም በሳምንት አንዴ ወይም በሳምንት every 2 weeks እናደርግ ነበር yeah አንድ ከተነሳ አይቀር አንድ ባጭሩ ልበለውና አሁን ከአንድ ወላጅ ጋር የሆነው ነገር ልክ አሁን ያልሽው ነጽዬ ትልቁ ትንሹን በጣም እናትዮ ትሪት ታደርጋለች ግዴታ ነው ቁርስ እንኳን አልጋ ላይ ነው የምታበላው ጠዋት ሳይነሳ ከተነሳብኝ ችግር ነው ማለት ምክንያቱም ስቲክ ስለሆነ ይሄኛው ደግሞ ለካ ፊል እያደረገ መጥቷል ነገር እየባሰበት በቃ እኔን አትወደኝም የሚለው ድምዳሜ ደርሷል እና ምን ጀመረ ወንድሙን መማታት ባህሪ መቀየር ማስቸገርና ባሰባት ይሄኛው ባሰባት ከዚህ ነው ስለዚህ ምን ሆነ ይሄን ጥያቄ በጠየቀችን ጊዜ የተነጋገርነው ነገር ምንድን ነበረ ያው በፊት የምታደርገው እንደሱ አይደለም አንደርስታንድ አድርገኝ እንደውም ማግዘኝ እሱ እንደዚህ ስለሆነ ነው ነበር የምትለው በሱ አንደርስታንድ ግን አላገኘውም ሶ ምን ነበር ያደረግነው ዋው እንደዛ ፊል አደረኩ እንደዛ ፊል እንድታረግ እኔ እኮ አላወቅኩም እንደዛ እንዳደረኩ እንደዛ ነው ያደረገው ከዛ አንድ ጊዜ ምን አለ በቁጥርችን ብቻ ልበላትና ለሱ 1000 ከሰጠሽው ለኔ 7% ነው የምትሰጪው when he said that ልክ ይሄንን ትዝ አለኝና ምን አልኩት አለች ለሱ 700 በላሁን 1000 ላርገው ያንተን እንዴት አልከፈ 1000 ላርገው ብላ ቅፍ 1000 ሞላ እያለች ስታቅፈው ያ ሁሉ ዘመን የነበረው ምክርና ሌክቸር ሳይሰራ ይሄ 1000 ላርገው ሞላ ከዛ መሳቅ ከዛ የባህሪ ለውጦች ማየት ጀመረ እነዚህ that's simple you know simple hug ራሱ እንዳልኩት ወጣቱ የለባቸው ቤት ውስጥ ራሱ attention መስጠት እና እንደሱ አይነት ነገሮች I think ለወላጅም አንደኛ ቀላል ቀድም ያልሽው ኢንጌጅ ማድረግ የሚለውን ለማምጣት እንዴት አድርገን ነው የምናወራቸው እንዴት አድርገን ነው የምንሰማቸው ይሄ መስማት ልክ ነሽ እንጂ እኛ ደግሞ ማስረዳት ነው የምንፈልገው እና እሱም ፓርት ነበረ ያየነውና እሱን እንደ ምሳሌ ዛሬ አንስተን እንድናወራ የነበረው ነው that's good anyways ነክተነዋል I think ወላጆች ይሄንን በሲብሊንግ መካከል ቢጠቀሙ ለዚህ ለሌላቸውና ላላቸው በዚህ አፕሮች ቢሆን የሌላቸው መወደዳቸውን ማወቅ አለባቸው እንዳልሹ ወደ ጥግ ወስዶ ዳል አንተ እኮ ብሎ የሚባለውን ነገር በተቻለ በትንሿ እንኳን ብናደርግ ለውጥ እናመጣለን ምክንያቱም ያ we cannot go more than this ከዚህ በላይ ግን ይሄ በጣም ሲሰራ ስላየሁት that's really good ያ ወላጆችም ይሄንን ቢያውቁት በሚል ነው እንግዲህ የግድ በሌላ ቶፒክ ነጽ አንቺ ብቻ እንድትመለሽ ነው በሚቀጥለው በደም ታሪክሽን እንድትናገሪ ስቶሪሽን እንዴት ወደዚህ እንደመጣሽ ነው የምናስበውና ምናልባት ይሄን መድገም ካለብን ውስጥ ግን thank you so much ያው ወደሚቀጥለው ኢንቫይት ሳረጋችኝ እንደግማለን for sure ነጽዬ ክሊኒክ እንዳለሽ ክሊኒክሽ የት እንደሆነ yes I'll put it here you can put it at the bottom of the screen it's called I know I get so passionate እና ረሳዋለሁ ራሱ እኔ ለምን ወደሚቀጥለው ልግባና ከዛ ይሄ ጋይስ ፋሉ ነጽዬም ትመጣለች እመጣለሁ yes ግና እኔ ልወጣ ብዬ እሺ thank you ነጽዬ በጣም አመሰግናለሁ ተባረክ እዚህ የጠየቃችሁ ሰዎች አላችሁ ኮሜንት ላይ አይደል ነው ነጽዬ አይተሽ ከሆነ I'll put it inside of the chat አንቺም ግን ከታች ካረክሽላቸው they can find it እሺ እኔ ኮሜንት ውስጥ ጋር እንደ ጽፋ I don't think I have permission እዛ ለማድረግ answer
Okay, አሁን by the way ውቢት ኢትዮጵያ የሚለው ነጽዬ ብዙ አሁን የጠየቅሻቸውን ጥያቄዎች ብዙዎችን መልሳቸዋለች በደንብ ከሰማሽው ቪዲዮውን yeah, comment like I don't know if you want to copy paste or is that a screen like you so website action is called lighthousecomplexcare.com I think Abigail ታደርጓለች ከታችና ይሄ ዌብሳይት ደግሞ basically patient መሆን ብትፈልጉ ነው so patient መሆን ብትፈልጉ I see patients all 50 states also international patient አሉኝ ካናዳ አሉኝ ዱባይ ዩሮፕ አንድ patient ከኢትዮጵያ አለችኝ እና በዚህ ወር ነው የጀመረችው so figure out ያደረግን ነው እንዴት ከኢትዮጵያ ፔሽንቶች ጋር እንዴት መስራት እንደምችል ግን አፖይንትመንቴ ሁሉ እንደዚህ ነው በዙም ነው የምናደርገው so ኢንተርኔት ካላችሁ everything online ነው የሚደረገው እና ማለት ቴስት አሁን ቢያስፈልግ የስቱል ቴስት የሽንት even anything ኪቱ ቤት ድረስ ይላክላችኋል ከላብ እናንተ ቤት ውስጥ ላብ ኮሌክት አድርጋችሁ ሳምፕሉን መላክ በሜል ቦክስ መላክ ሪዞልቱ ደግሞ እነሱን ፕሮሰስ አድርገው ሪዞልቱን ይነግሩኛል እና እኛ በአፖይንትመንታችን ጊዜ ይሄ ነው ተገኘው ይሄ ነው ችግሮች ይሄ ነው መሞላት ያለበት ነገር ብዬ እነግራቸዋለሁ ከዛ በኋላ ሰፕሊመንት ከሆነ ፕሪስክሪፕሽን ከሆነ anything ከሆነ በዛ ጊዜ ፕላን እሰጣቸዋለሁ እና usually በ6 እስከ 8 ሳምንት ነው የምንገናኘው በወር አንዴ ወይም በሁለት ወር አንዴ እና it's been almost 2 ዓመት ተኩል እንደዛ በኮቪድ በፊት ከ6 ወር በፊት ነው የከፈት ነው ከኮቪድ በፊት so ኮቪድ ሲመጣ ወደ ቴሌሜዲሲን ተለወጠ እና everything አሁን እንደዚህ ነው በቃ በዙም ነው የምናደርገው so እንዳልኩት anybody all 50 states they can we can see patients so yeah እንግዲህ ኢትዮጵያም ያላችሁ ኢንተርኔት ካለ ቤታችሁ ክሊኒኳ እንዴት እንደጀመረችው ሪሊ ምንድነው እዛ እየተደረገ ያለው ምን ያህል ልጆችን ነው ደግሞ ያከመች ያለችው ምንድነው ለያዩቸው ለውጦች ደግሞ ምንድናቸው የሚሉትን ሆፕፉሊ በሚቀጥለው ሳምንት በሚቀጥለው ጊዜ I don't know when በሚቀጥለው ጊዜ ይዘንላችሁ እንመጣለን በደንብ ተነግራችኋለች ኢን ዲቴል ማለት ነው የሆነ ጥያቄ አለ አማርኛ አታነብም አይደል አላነብም ነው አማርኛ ስለሆነ ያላነበብሽው I think መልሰሽላታል ላንብብልሽ ወይ አንዴ go ahead እኔ ይላል መሰለሽ የኔ ልጅ 3 ዓመት ከ9 ወሯ ነው በ2 ዓመቷ ነበር ትንሽ ችግር እንዳለ ዶክተር የነገረን ከዛም እኛ መከታተል ጀመረን አንደኛ የኮንታክት የላትም የምትፈልገው ነገር ካልሆነ በቀር ብንጠራት ብናዛት አትመልስም የምትፈልገው ነገር ካልሰጠናት ራሷ መሬት ላይ ትጥላለች ሁለት መንገድ የምትፈልገው ቦታ ነው መሄድ የምትፈልገው እንቢ ካልን በጣም ነው የምታለቅሰው ሶስተኛ ማንም ሰው ቤት መጥቶ ከወጣ እንዲወጣ አትፈልግም በጣም ታለቅሳለች አራተኛ ለማንኛውም ነገር እንቢ አታውቅም ማለትም የምትፈልገውን ግዴታ ማግኘት አለባት አምስተኛ ድምጽ በቀላሉ ነው የሚረብሻት እኔ የማልሰማው ለሷ ይሰማታል ማለትም ከሩቅ ድምጽ ትሰማለች ስድስተኛ ምግብ እስካሁን ኦልሞስት 4 ዓመት ሊሆናት ነው በእጅ ነው የምትበላው ግን ሁሉንም ትበላለች ሰባተኛ እስከ 3 ዓመቷ ትሽከረከር ነበረ ይልና ከዛ ምንድነው የሚለው ሌላ አሁን ቴራፒ ያስፈልጋትም የተባለበት ምክንያት ምልክቶቹ ጠፍተው ሳይሆን በእድሜም እያደገች ስለመጣች በራሷ አንደርስታንድ ያረገች በመምጣቷ ነው Okay. So all of these signs and symptoms, I wasn't questionable. I don't know if it was just symptom ከሆነ የምትነግረኝ ግን ጥያቄ ነበር ወይም just ይሄ ነው ችግሩ ለማለት ነው ይሄ ነው ችግሯ ለማለት I don't know. It's just ይሄ ነው so ከምትለው ነገር I mean autism diagnosis ከሌላት ብዙ ሳይን እና ሲምፕተም ሜንሽን ያደረግሽው የautism symptom ነው so diagnosis ከሌላት number 1 diagnosis ማለት እዚህ ስቴት ውስጥ ከሆናችሁ ኢትዮጵያ ከሆናችሁ I don't think it makes diagnosis አላት የላትም I'm not sure እንዴት therapy እንደሆነ back home ግን እዚህ ከሆንሽ ይሄ ነገሮች diagnose አድርገሽ therapy ብትጀምር ጥሩ ነው ግን ከዛ በላይ
ከኔጋም ባይሆንም አንድ የባዮሜዲካል የሆነ or integrative የሆነ practitioner ካገኛችሁ that would be very helpful. ሌላ ደግሞ ይሄ ሳይን እና ሲምፕተም እንዳልኩት yes therapy ይረዳል ግን ከስር ያለ ብዙ ነገር mention ያደረግሽው it sounds like she has gut issues የሆድ ችግር ያላት ነው you know ካልሽው ነገር እሱ ነው ሐሳቤ. So I would definitely make sure you find integrative or your biomedical የሆነ doctor ወይም practitioner እና test ማድረግ you know የደም የሽንት የፑፑ everything check ብታረጓት especially 4 ዓመት ሆና she's still very young. This is a good time ለመጀመር. Yeah. Abigail, can you put the website on the screen? I think but private ላይ ልኬዋለሁ ግን because I know በኋላ ብዙ ሰው email ሰሚያደርግ ሁሉም answer ማድረግ አልችልም እና በዌብሳይቱ ላይ ብትሄዱ ነው የሚሻለው because if you want to become a patient, I do have a little bit of a waiting list, probably 1 month or so. Good. If you want to be a patient, you go to lighthousecomplexcare.com. Mimola, history, everything ስለ ልጆቻችሁ form ሚሞላ አለ አንዴ እሱ ከተሞላ አንድ ሰው ደውለው usually appointment ይሰጣቸዋል. That's the best and the fastest way clinic ውስጥ የምትገቡት ግን እኔን ኢሜል አድርጋችሁ ወይም ኦፊስ ጋር መደወል ነፂን ማውራት እንፈልጋለን ካላችሁ I can't speak to patients. Patient ከመሆናችሁ በፊት ማነጋገር አልችልም. You have to be a patient first ስለ personal ነገር ለማውራት. And so if you're interested website ጋር ከሄዳችሁ ከላይ to become a patient ይሄን paperwork ሙሉት ይባላል and then and that could hopefully within 1 month or so we can get you guys in. አማርኛ የምትናገሩት only አማርኛ ከኔ ጋር ነው የምትሆኑት ግን አማርኛና እንግሊሽን የምትናገሩት አንዳለች ከኔ ጋር ትሬን ያደረኳት እንዳልኩት ሰው ሰበዛ አሁን just ለመጀመር ቶሎ እንድትገቡ ከሷ ጋር ሜሪ የምትባል ናት ወይም ከኔ ጋር ነው የምትሆኑት ግን eventually እንተያያለን I'll see you usually at the second visit. ግን በጣም ረጅም ጊዜ እንዳትጠብቁም just እንድትጀምሩ ቴስቱን እንድልክላችሁ ከሜሪ ማርጋሬት ጋር የምትባለውን ብትጀምሩ ችግር የለም እኔ ነኝ ትሬን ያደረኳት በጣም ጎበዝ ናት. And yes, I do accept insurance. I'm the only I think integrative or functional medicine clinic insurance መቀበለው እና ለኔ actually this was a big deal because እኔ ያየሁት እኔ ሳልፍበት ይሄ functional medicine or alternative medicine ካሽ ብቻ ነው እና እኛ ወደ 500 እስከ 1000 ነበር ለአንድ አፖይንትመንት መከፍለው ለልጄ እና ቀላል አልነበረም ግን ሁሉ ጊዜ ማሰበው በዛ ጊዜ ሌላ ሰው እንዴት ነው የሚችለው እኛ barely በጣም ለልጃችን anything እናደርጋለን ብዬ ነው ያደረኩት ግን I know this is not accessible ለብዙ ሰው ማድረግ አይችልም ይሄ ነገር so የኛ ክሊኒክ ስንከፍት I made sure all PPO so private PPO insurance እንቀበላለን. Also Medicaid in Denver እንቀበላለን because clinic Denver ውስጥ ነው ግን እንዳልኩት በኦንላይን ነው የምናደርገው. ሶስተኛ ደግሞ if you have out of state Medicaid ማለት if you're in Atlanta if you're in different Ohio out of state Medicaid discount የሚሰጥ አለ. And then ሶስተኛ the Abasha community for some reason Medicaid የለኝም insurance የለኝም ምንም የለኝም እና financial ኢትዮጵያ ውስጥ ለሚኖር ሰውስ ለኢትዮጵያ ያለ ሰው ደግሞ የኢትዮጵያ like rate አለን we have like discounted ከኢትዮጵያ like more affordable እንዲሆን. So I'm doing everything I can especially ለራሴ ለcommunity ለመርዳት ግን እኔ ትልቁ ምለው anywhere you easily research ማድረግ ትችላላችሁ. We are definitely the most affordable. Online የሚያሳየው price is just the cash price. Then if you call the office and if you say I have out of state Medicaid ወይም ከኢትዮጵያ ነኝ ሌላ price ነው የሚሰጧችሁ እና ካልሆነ ደግሞ መጀመሪያ appointment ላይ ንገሩኝና ተነጋግረን we'll figure it out. ግን እኔ ሁሉ ጊዜ ምለው በፍራንክ ምክንያት እንዳጀም I don't want እሱ በሩን እንዲዘጋባችሁ አልፈልግም. like እኔ ሁሉ ጊዜ ምለው we'll figure it out because every child I believe እንደዚህ አይነት medical workup deserve ያደርጋል especially የኛ ልጆች ማይናገሩ. So yeah በሱ ጨርሳለሁ. በጣም this is amazing especially ደግሞ ኢትዮጵያ ውስጥ ለሚኖር ሰው እንደዚህ access የትኛውም ሀገር ለምንኖር እንዳልሽው አሁን በኢንተርኔት እየሰራች ስለሆነ በጣም ነው ደስ የሚለው. ብዙ ኢንፎርሜሽኗን ዩቲዩብ ላይ አሁን የዩቲዩብ ሊንኳን የዩቲዩብ ስሟን አደርጋለሁኝ ፕሊዝ እንድታዩ ትፈልጋለሁ. ፍሪደም ስፒክስ ነው የሚለው
ገብታችሁ አሁኑኑ ሄዳችሁ ሰብስክራይብ አድርጉ ፕሊዝ አሁኑኑ አዲስ ነኝ ግን only 2 ሳምንት ነው የሞከርኩ ነው በሳምንት አንዴ ግን ይሄ ሶሻል ሚዲያ አልለመድኩትም ገና don't worry you'll be fine አሁኑኑ ሄዳችሁ ፕሊዝ ሰብስክራይብ አድርጉ ከዛ ደግሞ ኢሜይሏን ደግሞ አሁን አድርግላችኋለሁ ቪዲዮ ላይ ይሄንን ሁሉ ደጋግማችሁ ማየት ትችላላችሁ የነጽዬ ይሄ ደግሞ ኢሜይሏ ነው ኮንታክት ማድረግ የምትፈልጉ more than anything ይሄ ዌብሳይቷ ነው ኦቲስቲክ ያላችሁ ልጆች እና ሜዲኬሽኑን መጀመር የምትፈልጉ ሜዲኬሽኑን ሳይሆን ክሊኒክ ውስጥ መጀመር የምትፈልጉ ኢን ዲቴል እሷ ታወራችኋለች እንደው ብትችሉ ግን የሚቀጥለው ፕሮግራማችንን ብታዩ ምን እየሰራች ነው እንዴት እንደምትሰራ ሞር ይገባችኋል እዚህ ዌብሳይት ላይ ሄዳችሁ ደግሞ ብዙ ዲቴል አለ ገብታችሁ ማየት ትችላላችሁ ይሄ ደግሞ ዌብሳይቷ ነው ሬጂስተር ማድረግ የምትፈልጉ ሰዎች በሙሉ ማለት ነው ስለዚህ የሚያስፈልገው ኢንፎርሜሽን ሁሉ አለ ባዮዋን ደግሞ ኮፒ ፔስት አድርግላችኋለሁ ዩቲዩብ ላይ እና ፌስቡክ ላይ ማንበብ ትችላላችሁ ምንድነች የተማረችው ምንድነው የምትሰራው እየሰራች ያለችው ምንድነው ዶክትሬቷ ምንድነው ሁሉ ደግሞ ዌብሳይቱም ላይ አለ if you go to about us የሚል አለ ከላይ ስለኛ ዶክተሮች ነርሶች ሁሉም ከኔ ጋር የሚሰሩ እና ትልቁ ነገር እኛ ክሊኒክ ውስጥ anybody hire ሳረግ parent provider ናቸው ማለት every doctor every nurse ከኔ ጋር ክሊኒክ ውስጥ የሚሰሩት በዚህ ያለፉ ናቸው ማለት የአውቲዝም ልጅ ወይም የADHD እና because እኔ ማስበው ዶክተራችሁ በቃ they have to understand ምን እንዳለፋችሁበት you know ዝም ብሎ I know እሱ አይደለም ግን በደም ሰምቶ understand አድርጓችሁ so እንዳልኩት እኔ ባልሆንም ከኔ ጋር የሚሰሩት ሁሉም በዚህ ያለፉ ናቸው ኤክስፒሪየንስ ያላቸው ናቸው of course ግን አማርኛ ብቻ ከሆነ የምትናገሩት obviously ከኔ ጋር ነው መሆን ያለባችሁ ግን ከዛ ሌላ እንዳልኩት thank you so much Abigail በጣም ኢንቫይት ሳደረግሽኝ እና በዚህ አመት really I just said okay it's my time ይሄ ነገር ሼር ማድረግ almost 5 አመት ሆኖኛል you know you know ዝም ያግን I said እግዚአብሔር በዚህ አመት በቃ it's your በቃ ተናገሪ ብሎኛል so I have to share this information ተስፋ መስጠት እፈልጋለሁ because አስታውሳለሁ እኔ መጀመሪያ you know ምንም ተስፋ አይሰጡንም ብዙ ዶክተሮች እና I just want to say there's something we can do you know በራሴም ልጅ አይቻለሁ አሁን ደግሞ በስንት መቶ ፔሽንቶቼ በቃ ነፂ ልጅ የተናገረ ልጅ በላ ልጅ ተኛ ሲሉ በቃ እንደ አዲስ ልጅ እንደተፈወሰ ነው የሚመስለኝ so በጣም ነው ደስ የሚለው even ለእናት even ዌስተርን እየኖርን እኮ መድኃኒት just የሚያደነዝዝ መድኃኒት ምናምን ኮንትሮል just የሚያደርግ መድኃኒት እንጂ የሚሰጡን ለውጥ የሚያመጣ መድኃኒት አይሰጡም ኢትዮጵያ ውስጥ ደግሞ ከቤትም አይወጡ አሉ ምክንያቱም በጣም ብዙ ስድብ አለ ሼም አለ ብዙ አይነት ነገር አለና ይሄ ትልቅ ብርሃን ነው ለብዙዎቻችን ማለት ነውና thank you so much ነጽዬ እግዚአብሔር ጊዜ አለው ሰው አለው በጣም ደስ የሚለው እንዴት ወደ እንደዚህ አይነት ነገር እንዳመጣሽ ራሱ it's miracle የብዙዎችን እንባ የብዙዎችን ጸሎት የብዙዎችን ለቅሶ አይቶ ነውና ይሄን ቴስቲሞኒ ደግሞ የሚቀጥለው ጊዜ እንሰማለን thank you so much ተመጣጣለው በሙሉ ነገር ነግራቸው እና age limit አሰምበር እየጠየቀ ነው እኔ 0 እስከ 25 ነው ማየው ከ25 አመት በኋላ ደግሞ የአዶልት ፕራክቲሽነር እና ዶክተሮች አሉ ክሊኒክ ውስጥ so እኔ ግን እስከ 25 ነው እንዳልኩት ከዛ በኋላ ግን አሉ yeah so we see 0 እስከ geriatric ዌብሳይት ኢንሻአላህ ዌብሳይቱ መጀመሪያ ፔጅ ላይ ብትሄዱ ደግሞ autism ብቻ እንዳልሆነ ትሪት የምናደርገው ያሳያል እንዳልኩት that's the main thing ትሪት ማድረገው ግን any kind of complex health issue anything ዶክተሮች we don't know what this is ወይም no በቃ መድኃኒት ወሰዱ የተባላችሁ ሰዎችም ካላችሁ we will do deeper research more testing ከስድ ያለው ችግር ነው የምንፈታው እኛ so feel free እንዳልኩት ብዙ ስጀምር ልጆች ብቻ ነበር ማየው ከዛ በኋላ ግን እናት አባት አያት ነጽኛስ እኛም እንደዚህ ስንትም አለን እኛን እስላምድን ነው ማታይ ሲል ኦኬ ቢዬ አዶልት የሆነ ፕሮቫይደሮች ዶክተሮች ሃየር አደረገን so አሁን እንዳልኩት እስከ 0 እስከ 100 እና ያለን so yes በጣም ነው ደስ የሚለው ስፔሻሊ የኛ አበሾች አናቀም ችግራችንን በዚህ ነገር ማለት ነውና we need this እና thank you so much ነጽዬ በጣም ነው ማመሰግነው ካለሽ ጊዜ ስለሰጠሽን ጌታ ይረዳናል በሚቀጥለው ጊዜ ደግሞ ደግመን እንገናኛለን ሶሻል ሚዲያዎቿን በሙሉ ፕሊዝ ገብታችሁ አሁኑኑ ሼር አድርጉ ይሄንን ቪዲዮ እንዲሁም ሰብስክራይብ አድርጉ thank you so much ነጽዬ በድጋሚ በጣም አመሰግናለሁ ተመልካቾቻችን የዛሬን ፕሮግራም በዚህ እንጨርሳለን በሚቀጥለው ሳምንት ወይ በሚቀጥለው ጊዜ እስከምንገናኝ እርጉዝ ነኝ ሰው ለወልድ ደርሻለሁ ከጠፋሁባችሁ ለተወሰነ ጊዜ
ያው ወልዳለች ብላችሁ አስቡ እንጂ ጠፍቻ አይደለም እና ደስታ እንድታደርጉኝ ነው። ጌታ ኢየሱስ ይባርካችሁ። ሆፕፉሊ ግን ከነጽዬ ጋር ያለውን ቴስቲሞኒ ሳልሰራ ልጅ አትመጣምና እሱን እንሰራለን። በመጀመሪያ ተባረኩ። መልካም ጊዜ ይሁንላችሁ። ይህንን ቪዲዮ ሼር አድርጎ ለሰው ሁሉ። ቴንክ ዩ ሶ ማች